تقبار إلى مدرج ريموت مونيتورينج يمتقمو تقوامات لبزون دمي قبات تقوموال شيت ورمساريا بزيتن بغنزب مرداتن لما كلاكا لتلكون لما وطات كالما كف تقوامات غاري يتسرانو مانغس سمنت يسوكوار فابريكوچن ودا غل لما زاور باوتو عالما كفش عرطا كابلاي كوبانيوش بجرتا ولا مساتا في اللاغوت مسايتا جون يغنزب منيستير استاوك بمانغس يتايزو سمنت يسوكوار فابريكوچن ودا غل لما زاور مانغست عالما كفش عرطا باوتو موتاتوني تاوسال فابريكوچو عرجو دا ديسا كسام اوموكوراز اند اوموكوراز ولد اوموكوراز سوست اوموكوراز امسط انا بلسنا تنداونا تشو كابلاي ياغر وستنا علما قف درجيتوچ منغس باوطو چرتا لاي لمساتف فلاغوتا سايتوال بزيم يچرتا ماسركبيون ايدات يميغلص اتقالاي يچرتا سند موطاتون تگنچوال ديسبورا ولا غبطا لتول لاغراي بروجكت وجه دغاف اندي ادرغ طري اقرب بدبو افريقيا ايتوبيا ليو ملكتنيا نا بالمولو سلطان امباسادر دكتور مختار كدر بدبو افريقيا لميغنيو ديسبورا لا غبطا لتول لاغراي بروجكت وجه دغاف اندي ادرغ طري اقربوان بقربو يفا سلتدرغو غبطا لتول لاغراي بروجكت وجه زرزر مبراريا تساتوال بدبو افريقيا نا بدبو افريقيا اغرات يميغنيو ايتوبيا ዲያስፖራ አባላትና የኢትዮጵያ ወዳጆች ከዚህ ቀደም ለቀረቡት አገራዊ የድጋፍ ጥሪዎች የውቀትና የገንዘብ ድጋፎች በማድረግ ለፈጸሙ ታሪካዊ ድል ምስጋና አቅርቧል። ብራዚል በወፈ ጉንፋን ምክንያት ያስቸኳይ ጊዜ አዋጅ ደነገገች። ብራዚል በዚጎቹ ላይ የወፈ ጉንፋን ምልክት መታየቱን ተከትሎ ለስድስት ወራት የሚቆይ የጤና አስቸኳይ ጊዜ አዋጅ ጥላለች። በአገሪቱ አብያን ኢንፍሉዌንዛ የተሰኘ የወፈ ጉንፋን በብራዚል በሁለት ግዛቶች መከሰቱ ተሰምቷል። የዚህን የወፈ ጉንፋን ስርጭት ለመግታት ይረዳ ዘንድ አስቸኳይ አዋጅ መጣሉን የአገሪቱ መንግስት አስታውቋል። ምልክቶቹ እስካሁን በሁለት የብራዚል ግዛቶች እንደታዩ ቢቢሲ ዘግቧል። ብራዚል ካለማችን ከፍተኛ የሆነ የዶሮ ስጋ ወደ ውጭ የምትልክ ሀገር ስትሆን በአመት ከ10 ቢሊዮን ዶላር በላይ የሚያወጣ የዶሮ ስጋን ለተለያዩ ሀገራት ትሸጣለች። ክብራን ተመልካቾቻችን የሰዓቱ ዜናዎቻችን ይህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ዳግም 2 ሰዓት ላይ ተመልሰን እንገናኛለን። አሁንም ከጤና ይስጥልኝ መልካም ዝግጅት እንዲሆንላችሁ ተመኘው ወለናንተ ለመለስ እናመሰግናለን። ተወልደን እናመሰግናለን። በነስት ሊንግ ኢትዮጵያን እየተመለከታችሁ ነው ተመልካቾቻችን። የዚህ ዝግጅት አጋር ስፖንሰር ሆኖ ከኛ ጋር እየሰራ ያለው ኢትዮ ቴሌኮም ነው። ኢትዮ ቴሌኮምን ደግሞ እናመሰግናለን። አሁን ደግሞ ሰዓቱ በማህበራዊ ሚዲያም በሌሎች መገናኛ ብዙሃን ምን ጉዳዮች ትኩረት አገኙ የሚለውን ልናነሳ ነው። በእኛ በኩል ቅድም ስንነጋገርበት የነበረ አንድ መረጃ ነበር። በተለይ ወደ የትምህርት ሚኒስቴር የዘጠኝ ወር አፈጻጸሙን አቅርቧል ትናንትና ለህዝብ ተወካዮች ምክር ቤትና ሚኒስትሩ ብርሃኑ ነጋ ደግሞ አንድ ነገር አንስተው ነበር። የተለያዩ ጉዳዮች ነው ሲነሱ የነበሩትና ካነሷቸው ጉዳዮች መካከል የተቋማት የሰራተኞቻቸውን የትምህርት ማስረጃ ትክክለኛነት ይረጋግጥልን ብለው ለጥያቄ ያቀርባሉና ከነዛ ጥያቄ ካቀረቡት መካከል 40 በመቶዎቹ ሐሰተኛ ሆነው መገኘታቸው ተገልጿልና ይሄ ትንሽ አስገራሚ ነበር። ያ ማለት የተለያዩ መስሪያ ቤቶች ለ የሰራተኞቻቸው መረጃ ይልካሉ። ከተጣሩት መረጃዎች መካከል ደግሞ ወደ ግማሽ የሚጠጉት ናቸው ሐሰተኛ ሆነው የተገኙት። እንግዲህ ትንሽ አስደንጋጭ መረጃ ሆኖ ተገኝቷል። ሌላው ደግሞ ወደ 18000 የሚሆኑ የትምህርት ማስረጃዎችን ከከፍተኛ ትምህርት ተቋማት ወስዶ አጣርቶ 921 የሚሆኑትም ህገወጥ ሆነው እንደተገኙ ትምህርት ሚኒስቴር ተናግሯል። በሚቀጥለው አመት ዘንድሮን ጨምሮ ደግሞ የሁሉም የመንግስት መስሪያ ቤቶች ሰራተኞችን የትምህርት ማስረጃ አጣራለሁ ብሏል። አው ይሄ በጣም የሚያስገርም ነው። በተለይ እንግዲህ እንደምናውቀው አንድ ተቋም ላይ ህጋዊ ሰራተኛ ሆኖ ለመቀጠር የትምህርት ማስረጃ በጣም አስፈላጊ ነውና 40% የሚሆነው ደግሞ ህጋዊ አይደሉም ሲባል ትንሽ አጠያቂ ነው።
እንግዲህ አሁን መረጃው እንደተነገረው ከዚህ በኋላ በ2015 ማለት ነው የመንግስት ተቋማት ላይ የሚሰሩ ሰራተኞች የትምርት ማስረጃቸው ህጋዊነቱን የማጣራት ስራው ተጠናክሮ እንደሚቀጥል ነው መረጃው ያመለክተውና በተለይ ይሄ ለምን ያግዛል አንድ በመስሪያ ቤቶች ላይ የሚሰሩ ሰራተኞች ህጋዊ የሆነ ፍቃድ እንዳላቸው ለማረጋገጥ ብቁ የሆኑ ባለሙያዎች መሆናቸውንም ለማረጋገጥ ከዛ ውጪ ደግሞ ሐሰተኛ ትምርት ማስረጃዎች ይቀርባሉ አይደል እነሱንም አጣርቶ የነሱን ህጋዊነት አትክክለኛነት ለማረጋገጥም ያግዛል እንግዲህ ቀደም ሲል ስነጋገር እንደነበረው እንደዚህ አይነት ስተቶች አንድም የኮሌጆች ወይም የማስተማሪያ ተቋማት በሚሰሩት ስህተት እንዲሁም ደግሞ ተማሪዎቹም ህጋዊነቱን ባለማጣራት እንዲሁም ደግሞ መረጃን ባለመጠየቅ የሚመጣ እንደሆነ ያነሳን ነበር። አዎ የሐሰተኛ የትምርት ማስረጃ ሲባል ብዙ ጊዜ የሚመስለን ሰዎች ፎርጅድ አሰርተው የሚያመጡት ይመስለናል። እሱ ብቻ አይደለም እሱም አለ እሱ እንዳለ ሆኖ ግን በግል ተቋማት በተለይ የሚማሩ ሰዎች ተቋሙ የውቅና ፈቃድ ያለው በየትኛው የትምህርት አይነት በየትኛው የትምህርት መርሃ ግብር በየትኛው ካምፓስ ነው የሚለውን አያጣሩም። ለምሳሌ ባካውንቲንግ የትምህርት ዘርፍ ፒያሳ ካምፓስ ላይ በማታ ወይ በቀን የማስተማር ፈቃድ ያለው ተቋም በዛው የትምህርት ዘርፍ ባህር ዳር ላይ ወይ ደግሞ ሜክሲኮ ላይ ሜክሲኮ ሰፈር ማለት ነው እዛ የማስተማር ፈቃድ አለው ማለት አይደለም። ተቋማት ግን እንደዚህ ያደርጋሉና ብዙ ሰዎች በዚህ ይሸወዱና ይማራሉ። ትክክለኛ የሆነ መረጃ ይሰጣቸዋል ይመረቃሉ ያንን ይዘው ይቀጠራሉ። ግን የተቋሙ ያስተማራቸው በትክክለኛው መንገድ ስላልሆነ የትምህርት ማስተረጃቸው ሐሰተኛ ነው ተብሎ ይያዛልና ቀደም ሲል እንዳልከው አንተም ሰዎች ወደ ትምህርት ሲሄዱ ከፍተኛ ትምህርት ተቋማት ላይ ለመማር ሲሄዱ የተቋሙን የውቅና ፈቃድ በየትኛው መስክ በየትኛው መርሃ ግብር በምን ዘርፍ መሆኑን ማረጋገጥ አለባቸው የሚለውን ለማንሳት እንወዳለን። የማርኬቲንግ ከትምህርት ሚኒስቴር በማርኬቲንግ ብቻ የማስተማር ፈቃድ ኖሯቸው ግን ደግሞ በአካውንቲንግ ያስመርቁና አሁን ለምሳሌ እኛ እኔና አንቺ ተማሪዎች ነን ብለን ብናስብ አንድ ኮሌጅ ላይ ሄደን በማርኬቲንግ መማር ፈልገን ምናልባት ደግሞ ኮሌጁ በአካውንቲንግ ብቻ ለማስተማር ሊሆን ይችላል ከትምህርት ሚኒስቴር የተሰጠው ፍቃድና እዛ ከተማርን በኋላ እኔና አንቺ ህጋዊ እንደሆነን ነው የምናውቀው። ትምህርታችንን ስንጨርስ ሰርቲፋይድ እንሆናለን የሆነ ተቋም ላይ በዛ በተመረቅንበት የሙያ መስክ ንያገለገለን ባለንበት አጋጣሚ ድንገት ደግሞ ህጋዊ አይደላችሁም ብለን ስንገኝ ስለዚህ ማጣራት አዎ ቀድሞ ማጣራት አስፈላጊ ነው ለማንሳት ነው። ከዚህ ተነስተን እንግዲህ ወደ ቀጥታ ወደ ሳይበር ሚዲያ ባልደረባችን ወደ ፍሬዘር ግርማ ነው እናመራችሁ። ተመልካቾቻችን እንዴት ነው ፍሬ? እንዴት አደራችሁ? ቀደም ሲል ያነሳነው ሐሳብ እንግዲህ ትናንትና የተነሳውን ምክንያት በማድረግ ነው ብዙ አከራካሪ ነገር ስላለው ጊዜን ወስደንባል። እኔም ከዛው ጋር የተያዘ ነገር ነው ስለታ አጋጣሚ ሆኖ በትላንትናው ለት በነበረው የ9 ወር ሪፖርት ላይ በርካታ ጉዳዮች ተነስተዋል። ከተነሱትም ጉዳዮች እንዳላችሁት የተለያዩ የመረጃዎችን የማጣራት በትምህርት ጉዳይ ላይ ያሉትን እንዲሁም ደግሞ ተቋማቱንም የማጣራት ሂደቶች ነበሩና ከዚህ በኋላ ደግሞ እነዚህ ችግሮችን መፍትሄ ይሆናሉ ተብሎ የታሰቡ ድርጊቶች ተጀምሯል። ከተጀመሩትም ውስጥ አንዱ ከ240,000 በላይ ተማሪዎችን በ የከፍተኛ ትምህርት ተመራቂዎችን የመውጫ ፈተና እሱ አሁን አንደኛው ትልቁ መመዘኛ ሆኖ ተብሎ የታሰበው ነው። እንግዲህ ይሄንን መመዘኛ ከ240,000 በላይ ተማሪዎች ሊፈተኑ ትምህርት ሚኒስቴር ዝግጅቱን እንዳጠናቀቀ መግለጫው ላይ ሰጥቷል ማለት ነውና እንግዲህ በ2015 ከ240,000 ተማሪዎች በላይ እዚህ በመጀመሪያ ዲግሪ ፕሮግራም ለሚመረቁ የመፈተኛ ፕሮግራም ወይንም ደግሞ ብሉፕሪንቱ ተዘጋጅቷል። የክፍያ ሲስተሙ ሁሉም ነገር ተዘጋጅቷል። በዛ ዝግጅት መሰረት ይህ መርሃ ግብር እንደሚካሄድ ትምህርት ሚኒስቴር አሳውቋል ማለት ነው። እንዲሁም በተያያዥነት እንግዲህ በሀገራችን ውስጥ በርካታ ትምህርት ቤቶች አሉ። ከነዚህም ትምህርት ቤቶች ውስጥ በቁጥር ወደ 47,000 አካባቢ ይደርሳሉና ከ47,000 ትምህርት ቤቶች ውስጥ ምን ያህሉ ለትምህርት ምቹ ነው ለተማሪዎች ምቹ ነው የሚለው ነገር በጣም አጠያቂ ነው ያለውና በዚህም ምክንያት ወደ 11.3 ቢሊዮን ብር ከህዝብ በማሰባሰብ ወደ 8702 ትምህርት ቤቶችን
ተጠግነዋል ለዚው ለትምርት ምቹ ለማድረግና ከዚህም በኋላ ብዙ ትምርት ቤቶችን ምቹ ለማድረግ ተማሪዎችን በምቹ ኢንቫይሮንመንት እንዲማሩ ለማድረግ በርካታ ስራዎች እንደሚካሄዱ እንዲሁም ለሁለት ወር የታቀደ የእንቅስቃሴ ንቅናቄ እንዳለ በዛው መልእክታቸውን አስተላልፎ ነበር። እንግዲህ ትምርት ሚኒስቴር በርካታ ሪፎርሞችን እያደረገ ነው ያለው። ከነዚህም ውስጥ አንደኛው የትምርት አካባቢን ምቹ ማድረግ ያው ተማሪ ምገባ አለ። ከምገባው ጋር ደግሞ የኢንቫይሮንመንቱ ምቹ ሲሆን የትምርት ጥራቱ የተማሪው የራሱ የተማሪው ፍላጎትም እየጨመረ ይመጣልና በዚህ ጉዳዮች ላይ በርካታ ማብራሪያዎች ሲሰጡ ጥያቄዎችም እንዲውስ ነበሩና ይሄንን ነበር የሚመለከተው የመጀመሪያው መረጃ። እንግዲህ እናንተ መጀመሪያ ላይ እንዳነሳችሁት ሆኖ ማለት ነው። አዎ በተለይ ይሄ ጉዳይ በእንግዲህ እንደሚታወቀው ላለፉት 2 አመታት በሀገራችን ጦርነት ሲካሄድባቸው የነበሩ አካባቢዎች ላይ ያው የትምርት ተቋማት ላይ ውድመት እንደደረሰ ይታወቃል። በተለይ ጊዜ መረጃውን አድርሰናል ለተመልካቾችና እዛ አካባቢ ውድመት የደረሰባቸውን የትምርት ተቋማት ድጋሚ ማደሱ የሥራም በደንብ ተጠናክሮ መቀጠል እንዳለበት የሚያመለክት ይመስለኛል። በትክክል ያው የገቢ ማሰባሰብም እንደሚደረግ እንዲሁም ደግሞ ከዛም ውጪ ጠቅላይ ሚኒስትሩም ተሳትፎበት ንቅናቄ እንደሚደረግ አበክረው ሲናገሩ ነበር ፕሮፌሰር ብራውን ነጋና። ያው ይሄ ጉዳይ የሁላችንም ትብብር ነው የሚጠይቀው። አብዛኛው ጊዜ እንግዲህ አሁን በትምርት ደረጃ ታስቦ እንኳን አብርሆት ላይብረሪ የተከፈተበት ጊዜና አሁን ያለበት የሚሰጠው አገልግሎት በጣም አስገራሚ ነው። እንደዛ አይነት ላይብረሪዎች በየቦታው በየከተማው በየሀገሩ ያስፈልጋል በየቦታው ያስፈልጋልና እነዚህ ነገሮች ለማበረታታት ፕላትፎርም ወይንም ደግሞ ብሉፕሪንቱን እንዳዘጋጁ ተናግሯልና ያው ትብብር ጠይቀው ነበር እዛው ፓርላማ ውስጥና በጣም ውጤታማ ይሆናል ብለን እንገምታለን። መልካም እንግዲህ ወደ ሁለተኛው መረጃ ስናመራ ያው በበርካታ ሀገራት ውስጥ ያልተለመደ ተግባር ነው። ያው ምርጫ ላይ ያሉት ጉዳዮች አንደኛው ከወደቀ አንደኛውን የመደገፍ ሁኔታ አልተለመደም። ነገር ግን በቱርክ ምርጫ ሶስተኛ ደረጃ የነበረው እጩ ለኤርዶጋን ድጋፉን መስጠት ጀምሯል። ማለት ከዚህ በኋላ ያሉት ሁለቱ ተፎካካሪዎች በባለፈው 49 ነጥብ አካባቢ አምጥተው የነበሩት ተፎካካሪዎች እነሱ ተፎካካሪዎች አሁን ግንቦት 20 ላይ ውድድር ይኖራቸዋል። ሌላ የምርጫ መርሃ ግብር ይኖራልና እዛ መርሃ ግብር ላይ ኤርዶጋንን እንደሚደግፉ እኚህ ሲናን ኦጋን ይባላሉ። እሳቸው በግንቦት ሁለተኛ ሳምንት በተካሄደው ፕሬዝዳንታዊ ምርጫ ላይ 5.2 ነበር የነበራቸው እና 5.2 ከመቶ ማለት ነው። እና እሳቸው አሳባቸውን አሁን ወደ ኤርዶጋንን ወደ መደገፍ አቀንተዋልና ያው ስታሰላው 5.2% ደጋፊ ከነበራቸው ከዚህ በፊት ኤርዶጋን 49.4 አካባቢ 49.9 ወይ 49.4 አካባቢ ድጋፍ ነበራቸውና እንግዲህ ምናልባት አዎ የሳቸውም ድጋፍ ደጋፊዎቻቸውንም ይዘው ነው የሚሄዱት። ስለዚህ 50%ን የማምጣት እድላቸው በጣም ሰፊ ነው። አዎ በጣም ሰፊ ነው። ምክንያቱም ደጋፊዎቻቸው ያው አንድን አካል ወይንም አንድን ፕሬዝዳንት ወይንም ጠቅላይ ሚኒስትር ሲመረጥ መደግፈው በሐሳቡ ነው። ሐሳቡን ተከትለህ ነው ብዙ ጊዜ አቅጣጫህን የምትቀያየረውና ያንን ነገር ደግሞ እኚህ ተወዳዳሪ ወይም እኚህ እጩ ወደ ኤርዶጋን ሐሳባቸውን ሲያቀኑ ምናልባት የተወሰኑ ሰዎች ከሳቸው ጋር ሎያል የሆኑ ሰዎች ከሳቸው ጋር ተከተለው ሊሄዱ ይችላሉና ያንን በማሰብ የኤርዶጋን ቻንስ እንደሚጨምር ብዙ ሰዎች ሲናገሩ ነበር። ብዙ ሚዲያዎችም በግርምት ነበር ሲያጋሩት ነበር። አልተለመደም። አዎ መደገፍ አልተለመደም። ቢሆን ተቀናቃኝ ከሆኑ ምናልባት ለሚቀጥለው ራሳቸውን በፉክክር ያዘጋጃሉ እንጂ ደግፈው ወደ አንደኛው ተጠግተው ይሄኛውን በኔ በኩል ይሄኛውን መርጣለሁ ብለው የመናገር እድሉ በጣም ሰፊ ነውና ያው እንደ ምክንያትም ያቀረቡት ከሽብርተኛነት ጋር ያላቸው አቋም እደግፈዋለሁ ነው አንደኛው መልእክታቸው። ከሽብርተኛ ጋር ያላቸውን አቋም በጣም ደግፈዋለሁ በሚል ነበር እንግዲህ ወደሳቸው ድጋፍ የተጠጉት ማለት ነው። ኤርዶጋን ምናልባት ምርጫውን የሚያሸንፉ ከሆነ አሁን በድጋሚ የሚደረገው ምርጫ ማለት ነው
አብሮ የመስራት እድላቸውም ሰፊ ይሆናል ማለት ነው። ሳም ሳይሆን የሆነች ስልጣን ያገኛሉኝ ሰርተኝነት ትልቅ ቦታ ሊሰጣቸው ይችላል። ያው በፕሬዝዳንትነት ደረጃ ስትወዳደር ቦታዎች ብዙ ቦታዎች አሉና እኚህ ሰው ከሐሳባቸው አንፃር ይሄንን ቦታ ሊለውጥልኝ ይችላል ብለው ሂላሪና ኦባማ ተዚለህ እንደሆነ ለዲሞክራተን ለሞከል ሲፎካከሩ ነበር አይደለ? ከዛ ኦባማ አሸንፈው ፕሬዝዳንት ሲሆኑ ሂላሪ የዲሞክራቶች አባል ስለሆኑ የውጭ ጉዳይ ሚኒስትር ነው የሆኑትና እኚህም ሰው እድሉ አላቸው በዛው። እንግዲህ በመጨረሻ ያስኩት መረጃ ወደ ስፖርት አካባቢ ላይ ያለ ነው። ያው በሪያል ማድሪድ ምናልባት ኳስ ተከታተሉ ከሆነ ሪያል ማድሪድ ውስጥ የተፈጠረ አንድ የዘረኝነት ክስተት ነበርና ሪያል ማድሪድ ከቫሌንሺያ ጋር በነበራቸው ጨዋታ አንድን ተጫዋች የብራዚል ተጫዋች በዘረኝነት አጸያፊ ቃል ደጋፊዎች ተናግረውት ነበር። ከዚህም ጋር በተያያዘ የስፔን ፖሊስ 3 ደጋፊዎችን በቁጥጥር ስር አውያለው ብሏል። ያው ከዚህ በፊት 4 ደጋፊዎችን መንገድ ላይ የሱን ምስል በማድረግ አጸያፊ ቃል በመጠቀም መንገድ ላይ በነበረ ፖስተር ወይንም ባነር ላይ ለጥፈው አጸያፊ ቃላቶች አስቀምጠው ነበር። በዛ ምክንያት 4 ሰዎች ታስሮ ነበርና እነዚህ አሁን የታሰሩት አዲሶቹ 3 ልጆች ደግሞ ከ18 እስከ 21 አመት እድሜ ያላቸው ልጆች ናቸው። እንግዲህ ምን ያህል ዘረኝነቱ በዚህ እድሜ እንትን እንዳለ ሰርጾ እንደገባባቸው የሚያሳይ ነው። ምክንያቱም እንግዲህ ትልቅ አጨቃጫቂ የሆነ ጉዳይ በሚገርመው ሁኔታ የነሱ ዘረኝነት አልነበረም። የሱ አስተያየት ነበር። የሱ የተናገረው ነገር እንዴት እንደዚህ ሊናገር ቻለ ብለው የስፔን ላሊጋ ኃላፊው እንደዚህ መናገር አልነበረብህም፣ በትዊተር ገጻቸው ላይ እንደዚህ መናገር አልነበረብህም፣ ከአንድም ሁለት ጊዜ ስለ ዘረኝነት ጉዳይ እንድንወያይ ጠርተንህ ነበር እና ጠርተንህም አልተገኘህም የሚል ምላሽ ሰጥተው ነበርና እሱም ባጸፈው ያው በትዊተር ገጹ የተናገረው ነገር ምንድነው ትንሽ ቆጣ ብሎ ነበር። እንደውም እኔ የርሶ ጓደኛ አይደለሁም ተመጥቼ ስለ ዘረኝነት ጉዳይ ከርሶ ጋር ማወራው፣ ይሄም ያመለክተው እርሶ ከዘረኞች ተርታ እንደተሰለፉ ነው። ምክንያቱም ይሄንን ነገር ማውገስ ሲገባውት እንዴት እኔን አልተገኘህም ብለው ይወቅሳሉ ብሎ ወቀሳውን አስተላልፎ በጣም የቃላት መለዋወጥ ነበርና በዚህም ጉዳይ ላይ ያው እሱ ብዙ ነገሮችን ተናግሯል። ለምሳሌ ብራዚል ሀገር ውስጥ አሁን ስፔን እንደ ዘረኛ ሀገር እንደምትታይና ስፔናውያን ይህንን ነገር እንዲያስቡበት ተናግሯል። የብራዚል ፕሬዝዳንትም በዚህ ጉዳይ ላይ አስተያየታቸውን ሰጥተዋል። ከስፔን አቃቢ ሕጎች ጋር ከስፔን ዲፕሎማቶች ጋር ተወያይተውበታል። ይህንን ነገር መቅረፍ አለባችሁ፣ ይሄ ነገር በዚህ ደረጃ በእግር ኳስ እንዲሁም ሰላማዊ ተብሎ በሚታሰበው ሜዳ ላይ ብዙ ፍቅርና ብዙ እይታዎችን በሚታዩበት ላይ እንደዚህ አይነት መጥፎ ነጥብ የሚጥሉ ሰዎችን መታገስ የለባችሁም የሚል አስተያየቶቻቸውን ሲሰጡ ነበርና ያው ይሄ ክስተቱ በእርግጥ ስፔን ላይ የተለመደ ነው። እግር ኳስ የሚመለከት ሰው በደንብ የሚያውቀው ጉዳይ ነው። ስፔን ላይ በጥቁር ተጫዋቾች ላይ ከዚህ በፊት ባርሴሎና ላይ የሚጫወት ሳሙኤል ኢቶ ራሱ እንደዚሁ ከባድ የዘረኝነት እንትን ደርሶበት ነበርና ዳንኤል ቪዝ ላይም በአንድ የጨዋታ ክስተት ላይ ሙዝ ወርውሮበት ሙዙን አንስቶ ኮርናሊያን ሳይሄድ ሆኖና አንስቶ ሲበላው ተመልክተናል። በአንድ ሰሞን ደግሞ ሜሱት ኦዚል አርሰናል ከአትሌቲኮ ማድሪድ ጋር ሲጫወት ዳቦ ወርውሮበት ዳቦን ስሞ ሲያስቀምጥ፣ ስፔናውያን በተለይ እንደዚህ ከዘር ጋር የተያያዘ በጣም ችግር እንዳለባቸው ነው የሚነሳው። ስፔን፣ ጀርመን፣ ጣሊያን ላይ በጣም ይታማሉ። እግር ኳስ ላይ ደግሞ ሲሆን ያው በደንብ ነው የሚታየው። አሁን ይሄ የቀን ተቀን ውሎ ላይ ያው እንግዲህ አስቡ፣ ሜዳ ላይ እንደዚህ አይነት ህዝብ በተሰበሰበበት ላይ እንደዚህ አይነት ድፍረቱ ካላቸው ለየት የሚያደርገውም ተጫዋቹ ሜዳ ላይ የዘረኝነት ጥቃት እየደረሰበት እየተሰደበ እንደሆነ ለዳኛው ሲናገር ነበር በተደጋጋሚ። ወደ 5 ደቂቃ አካባቢ ተቋርጦ ዳኛው አልሰሙትም። መጨረሻ ላይም አነሳሱት የቫሌንሺያ ተጫዋቾች ገፋፉት ስሜታዊ እንዲሆን። ከዛ በኋላ እሱ በቀይ ካርድ እንዲወጣ ነው የተደረገው። እና 90 ምናምን ደቂቃ ከመጨረሻ አካባቢ ላይ
ይሄን ልጁ ደግሞ ገና እየወጣ ያለ የ22 አመት በጣም ተስፋ የተጣለበት ተጫዋች ነው። አሁን ዓለም ላይ ይቆጣጠሩታል እግር ኳሱን ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ቪኒሺየስ ጁኒየር ነውና ስፔናውያንም ከላሊጋውም ሊያጡት የሚችሉበትን እድል ነው አይደል የፈጠሩት። ሌሎችም ሰዎች ሌሎችም ሊጎች ላይ ያሉ ክለቦች ሊወስዱት ይችላሉ። ምክንያቱም ስፔን ላይ ዘረኝነቱ በዚህ መጠን ከሆነ ለምን እዛ ይጫወታል? በተከከለ ነገር ይሄን ነገር ተቆማል። በዚህ ጉዳይ ላይ ይሄን ነገር እዚህ ሞኜ ሌላም ቦታ ሞኜ ልፋለም ይችላል። ያው ሌላም ቦታ ሞኜ ማለት እንግዲህ ከዚህ በኋላ ለሁኔታው ክፍት ነኝ ማለት የመሸት ቻንሱም እንግዲህ ከዚህ በኋላ ሊኖር ይችላል ማለት ነው። አዎ በጣም አሳሳቢ ሆናል። በነገራችን ላይ ቫሌንሺያ ከዚህ በኋላ የሚጫወታቸው በሜዳው የሚያደርጋቸው 5 ጨዋታዎች ያለ ደጋፊ እንዲያደርግም አሁን የውጥ መረጃዎች ያመለክታሉ። አሁን ቀደም ሲል 3 ደጋፊዎች ምርመራ እየተደረገባቸው እንደሆነ ያነሳህ ነበርና ስፔን ፖሊስ በሌሎችም ደጋፊዎች ላይ ምርመራውን እንደሚቀጥል ይሄን ነገር በደንብ በጥብቅ እንደሚከታተለው ማሳስቧል። አዎ በትክክል እንግዲህ ይሄንን ይመስላል ያለኝ መረጃ። እናመሰግናለን በጣም ፍሬስ። አመሰግናለሁ። ወደ ሌሎች መሰናዶችን እንቀጥላለን። ክብራን ተመልካቾቻችን አሁን ሳምንቱን ወደ ኋላ መለስ ብለን በታሪክ የምንዘክርበት ዝግጅታችን ላይ ነው የምንገኘው። የቴሌግራፍ የመጀመሪያው የረጅም ርቀት መልእክት የተላከው እንደ አውሮፓውያኑ በ1844 በዚህ ሳምንት እንደነበር ታሪክ ይነግረናል። ናው ዛሬ ላይ እንግዲህ የመልእክት መላላኪያ መንገዶች እጅግ በጣም ቀለው ሰዎች ፍለፊት ከተለያዩ የዓለም ክፍሎች ላይ የተገናኙ መልእክት መለዋወጥ ይችላሉ። ግን ከዚያ በፊት ቴሌግራፍ ደግሞ ከመምጣቱ ከ1844 በፊት ሰዎች መልእክት ይለዋወጡ የነበረው እሳትና ጭስን የመሳሰሉ ነገሮችን በመጠቀም ነበር። እስቲ ይሄንን ታሪክ ደግሞ መለስ ብላ ሜሮን በረዳት አስተውሰናለች። በ19ኛው መቶ ክፍለ ዘመን የኤሌክትሪክ ቴሌግራፍ ከመፈጠሩ በፊት እንደ ቻይና፣ ግብጽና ግሪክ ያሉ ሀገራት ሩቅ ወደ ሆኑ አካባቢዎች መልእክትን ለማዳረስ እንደ ከበሮ፣ እሳትና የጭስ ምልክቶችን በመጠቀም መረጃን ይለዋወጡ ነበር። ይሁንና ግን እነዚህ የመልእክት መለዋወጫ ዘዴዎች በአየር ንብረት መለዋወጥና ያልተቋረጠ የእይታ መስመር ባለመኖሩ ምክንያት የመልእክት ተደራሽነቱ ሙሉ በሙሉ ተአማኒ የሚባልም አልነበረም። ታዲያ እነዚህ የእሳትና የጭስ ምልክቶችን ጥንታዊ ሰዎች ሴሚፎር በተባለ የመልእክት መለዋወጫ ዘዴዎች በመቀየር በከፍታ አካባቢዎች የተወሰኑ ምልክቶችን በማስቀመጥ መረጃ የመለዋወጥ ሂደትን ፈጠሩ። ይህም ቢሆን ግን የራሱ የሆኑ ክፍተቶች ስለነበሩት መልእክቶችን በረጅም ርቀት ለማስተላለፍና ታማኒ መረጃን ለሚፈለገው አካል ለማድረስ እንዲሁም ለመቀበል አዲስ የመረጃ መለዋወጫ መንገዶችን መፍጠር ግድ የሚልበት ጊዜ ላይ ደረሰ። ታዲያ በዚህ ወቅት ነበር ሳሙኤል ሞርስ የተባለ አሜሪካዊ ጌልና ካሊ ከተባሉ ሌሎች ተመራማሪዎች ጋር በመሆን የነጠላ ሰርኪዩት ቴሌግራፍ አሊያም መልእክት መለዋወጫ ጫን ፈጠሩ። ይህ የመልእክት መለዋወጫ የኤሌክትሪክ መብራቶችን ከላኪው ወደ ተቀባዩ እንዲበሩ በማድረግ የሚሰራ ነበር። ለዚህ ደግሞ የሚያስፈልገው ባትሪና የኤሌክትሪክ ገመድም ነበር። በቴሌግራፍ ሽቦዎች ላይ መልእክቶችን ለማስተላለፍ ሞርስ ኮድ የሚል ስያሜ ያለውና አጫጭር ምልክቶች እንዲሁም ፊደላትን በመጠቀም ኮዱን ተቀባዩ ወደ ራሱ ቋንቋ በመተርጎም መልእክቶችን መቀያየርም ነበር። ታዲያ እንደ አውሮፓውያን አቆጣጠር በ1844 የመጀመሪያው የረጅም ርቀት መልእክት ከዋሽንግተን ወደ ሜሪላንድ ተላከ። መልእክቱም What has God brought ወይም በፈጣሪ የተሰራ የሚል ነበር። ታዲያ ይህ የቴሌግራፍ የመጀመሪያው የረጅም ርቀት መልእክት የተላከው እንደ አውሮፓውያን አቆጣጠር በ1844 የዛሬ 175 ዓመት በዚህ ሳምንት ነበር። ቀጥለናል ተመልካቾቻችን። አሁን ደግሞ ሰዓቱ የስፖርት ነው። ስፖርታዊ ጉዳዮችን ልንዳስስ ነው። ለዚህ ደግሞ ባልደረባችን ደግነት መኩሪያ ተሰናድቶ እዚህ ደርሷል። እንዴት ነህ? እንዴት አደራችሁ? ደህና ነን። የስፖርቱ ዓለም እንዴት አደረ? ሰላም ነው። ከሀገር ውስጥና ከውጭ የተለያዩ መረጃዎችን እንመለከታለን። የኢትዮጵያ ፕሪሚየር ሊግ 25ኛ ሳምንት ጨዋታዎች ላይ ደርሷል። በሐዋሳ ዩኒቨርሲቲ ስታዲየም ሁለት ወራጆች ታውቀዋል። ገና 5 ጨዋታዎች እየቀሩ ትላንት ኢትዮ ኤሌክትሪክ በእግር ኳሱ አንጋፋ የሚባል ክለብ ነው ተቋሙ። እንግዲህ ኢትዮ ኤሌክትሪክ በ25 ጨዋታዎች 12 ነጥቦችን ብቻ ሰብስቦ ለገጣፎ ለገዳዲን ተከትሎ በመጣበት ዓመት ወደ ታችኛው ዲቪዚዮን ወርዷል፣ ወደ ኢትዮጵያ ከፍተኛ ሊግ። ትላንት እንግዲህ ያደረገውን ጨዋታ ኢትዮ ኤሌክትሪክ
እንግዲህ ከመቻል ጋር ነበር ጨዋታውን ያደረገው ሁለታቻ መላያቱን ተከትሎ ነጥቡን 12 አድርሶ ነው በቀጣይ አምስት ጨዋታዎች አምስቱን እንኳን ቢያሸንፍ ስለማይደርስ ኮዲው ሞረዱን አረጋግጧል። አብዱራህማን ሙባረክ ትላንት ለኢትዮ ኤሌክትሪክ ሁለት ግቦችን አስቆጥሮ ነበር ተሾመ በላቸው በተለይ ደግሞ እስራኤል ሸቱ 89ኛው ደቂቃ ላይ ያስቆጠራት ግብ ለመቻል ለኢትዮ ኤሌክትሪኮች ልብ ሰባሪ ነበረች ከሊጉ እንዲወርዱ አድርጋለች። እንግዲህ አንጋፋው ክለብ ኢትዮ ኤሌክትሪክ ሁለት ጊዜ የኢትዮጵያ ፕሪሚየር ሊግ ሻምፒዮን እንደነበር እናስታውሳለን። በተለይ 1990 በአዲስ መልኩ ፕሪሚየር ሊጉ ከተጀመረ በኋላ ከአዲስ አበባ ክለቦች ውጪ በተለይ ከኢትዮጵያ ቡናና ከቅዱስ ጊዮርጊስ ውጪ የክልል ክለቦች እና ሐዋሳ እንደዚህ ሻምፒዮን ሲሆን ኢትዮ ኤሌክትሪክም በዛን ዘመን አንጋፋ እንደነበር እናስታውሳለንና ሁለት ጊዜ ሻምፒዮን ነበር። ለማንኛውም ኢትዮ ኤሌክትሪክ ለገጣፎ ለገዳዲን ተከትሎ ከፕሪሚየር ሊጉ መውረዱን ያረጋገጠበትን ውጤት ነው ትላንት ያስመዘገበው። ትላንት ሐዋሳ ከተማ ከኢትዮጵያ መድን ያደረጉት ጨዋታም እንደዚሁ ሁለት አቻ ተጠናቋል። ሰይድ ሐሰን ለሐዋሳ ሁለቱን በጨዋታ ሁለቱን ግቦች አስቆጥሯል። ከዛ ውጪ ደግሞ ሳይመን ፒተር በፍጹም ቅጣት ምት ለኢትዮጵያ መድን ግቦችን ማስቆጠር ችሏል። የኢትዮጵያ ፕሪሚየር ሊግ እንግዲህ ከቀጣይ አርብ ጀምሮ የ26ኛ ሳምንት ጨዋታዎች የፊታችን አርብ ጀምሮ የሚደረግ ነው የሚሆነው። ተጠባቂው ጨዋታ ደግሞ የሊጉን ተፎካካሪዎች ቅዱስ ጊዮርጊስ እና ባህር ዳር ከተማን በ26ኛ ሳምንት የፊታችን አርብ 12 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። በአምስት ነጥብ ልዩነት ባህር ዳር ሰሞኑን መሸነፉን እናስታውሳለን። በሀዲያ ሆሳዕና 2-1 ተሸንፏል። ቅዱስ ጊዮርጊስ ደግሞ ተቃራኒ 2-1 አሸንፏል እና ወላይታ ድቻ። ስለዚህ በአምስት ነጥብ ልዩነት እንግዲህ እርስ በርስ የሚያደርጉት የዋንጫ ፉክክር የፊታችን አርብ የሚጠበቅ ነው የሚሆነው። ሌላኛው የሀገር ውስጥ ጉዳያችን የአፍሪካ ሪጅን 4 ጎልፍ ሻምፒዮና በኢትዮጵያ አስተናጋጅነት ከግንቦት 28 ጀምሮ ይደረጋል። ለአንድ ሳምንት በተከታታይ የሚደረግ ውድድር እንደሆነ ይታወቃል። ኢትዮጵያን ጨምሮ 14 የዞኑ ሀገራት ተሳታፊዎች ይሆናሉ ተብሎ ነው የሚጠበቀው እና ትላንት ይህንን ውድድር በተመለከተ እንግዲህ አዘጋጆቹ ጋዜጣዊ መግለጫ ሰጥተው ነበረ። የኢትዮጵያ ጎልፍ አሶሲሽን፣ መከላከያ ፋውንዴሽንን እና ባህልና ስፖርት ሚኒስቴር በጋራ ሆነው የሚያዘጋጁት ውድድር እንደሆነ ተገልጿል። አጠቃላይ ውድድሩ የሚደረግበት ሜዳ በተመለከተ ከዛ ውጪ ደግሞ እንግዶቹ ወደ አዲስ አበባ ሲገቡ ደማቅ አቀባበል ለማድረግ የተሻለ ዝግጅት እየተደረገ እንደሆነ ትላንት ጋዜጣዊ መግለጫ ተሰጥቷል። ከዛ ውጪ ወደ ውጭ ስፖርታዊ መረጃዎቻችን ስናልፍ ቡካዮ ሳካ ነው የምናገኘው። አሁን ላይ በእንግሊዝ ፕሪሚየር ሊግ እጅጉን ደምቀው ከወጡ ተጫዋቾች ወጣት ተጫዋቾች መካከል አንደኛው ቡካዮ ሳካ ነው። ዘንድሮ አርሰናል አልተሳካለትም እንጂ ባለቀ ሰዓት ለማንቸስተር ሲቲ ዋንጫውን አሳልፎ ሰጠ እንጂ ዋንጫውን የማንሳት እድል የነበረው ክለብ ለክለቡም ውጤታማነት ደግሞ ቡካዮ ሳካ የነበረው አስተዋጽኦ የጎላ ነበረ። ይህ ተጫዋች በአርሰናል እንደሚቆይ አረጋግጧል። እስከ 27 በመድፈኞች ቤት እንደሚቆይ ትላንት አረጋግጧል። ውሉን ያራዘመበትን ፊርማ ትላንት አስቀምጧል። ከ8 ዓመቱ ጀምሮ ነው በአርሰናል የቆየው። አሁን 21 ዓመቱ ላይ ነው የሚገኘው። ገና በ21 ዓመቱም 178 ጨዋታዎችን ለአርሰናል አድርጓልና ምን ያህል ለቡድን ወሳኝ እንደሆነ ነው ይህንን ተጫዋች ማንሳት የሚቻለው። በርካታ ክለቦች የዚህ ተጫዋች ፈላጊ ሆኗል፣ በተለይ በአውሮፓ መድረክ። ያንንም ተከትሎ እንግዲህ አርሰናል ተጫዋቹን አሳምኖ በኢምሬትስ እንዲቆይ አድርጓል። ቀደም ሲል እንግዲህ ጋብሪኤል ማርቲኔሊ እና አሮን ራምስዴል ግብ ጠባቂው በአርሰናል ቤት ውላቸውን ያራዘሙ ተጫዋቾች ናቸው። ዊሊያም ሳሊባ እና ኦዴጋርድ ናቸው በቀጣይ አርሰናል ውላቸውን እንዲያራዝሙ ለማሳመን ሙከራ እያደረገ የሚገኘው። ለማንኛውም ቡካዮ ሳካ ግን እስከ 2027 ውሉን አራዝሟል። ዛሬ በእንግሊዝ ፕሪሚየር ሊግ አንድ ተጠባቂ ተስተካካይ መርሃ ግብር ይደረጋል። ብራይተን ከማንቸስተር ሲቲ የሚያደርጉት ጨዋታ ምሽት 4 ሰዓት ላይ በአሜክስ ስታዲየም ይጠበቃል። በእርግጥ ማንቸስተር ሲቲ የሊጉ ሻምፒዮን መሆኑን ቀድሞ አረጋግጧል። ብራይተን ደግሞ ለመጀመሪያ ጊዜ በክለቡ ታሪክ በአውሮፓ መድረክ የሚያሳትፈውን ውጤት አስመዝግቧል። ዛሬ ግን ምሽት በ32ኛ ሳምንት መደረግ የነበረበት መርሃ ግብር ፔፕ ጓርዲዮላን ከሮቤርቶ ዲዘርቢ ያገናኛል። ፔፕ ጓርዲዮላ ከጨዋታው በፊት የሮቤርቶ ዲዘርቢ የሰሩትን ቡድን አድንቋል። በፕሪሚየር ሊጉ እጅግ ተጽዕኖ ፈጣሪ ከሆኑ ምርጥ አሰልጣኞች፣ ወጣት አሰልጣኞች አንደኛው ነው ሲል ነው አስተያየቱን የሰጠው። ለተጋጣሚው ክብር መስጠቱን ተናግሯል። 6ኛ ደረጃ ላይ ነው የተቀመጠው ብራይተን እና በዩሮፓ ሊግ ለመሳተፍ እንግዲህ ዛሬ ሻምፒዮን ከሆነው ማንቸስተር ሲቲ ጋር በሜዳው የሚያደርገው የእንግሊዝ ፕሪሚየር ሊግ ተስተካካይ መርሃ ግብር የሚጠበቅ ነው የሚሆነው። ሳውዝሃምፕተን 3-1 አሸንፎ ነበረ ብራይተን። ከዛ በፊት አርሰናልንም 3-0 አሸንፎ ነበረ። በኒውካስል ደግሞ 4-1 ተሸንፎ ነበረ። በተለይ ወደ መጨረሻው አካባቢ ወጣ ገባ የሆነ አቋም ነው እያሳየ የሚገኘው ብራይተን። ዛሬ ግን ከማንቸስተር ሲቲ ጋር ወሳኙን ጨዋታ ያደርጋል። በስፔን ላሊጋ ትላንት ጨዋታዎች ተደርገው ነበረ። ባርሴሎና ቀደም ብሎ ሻምፒዮን መሆኑን ካረጋገጠ በኋላ ሁለት ተከታታይ ጨዋታዎችን ተሸንፏል። ትላንትም ተሸንፏል። ዋንጫውን አንስቻለሁ ይመስላል አይደል?
ተከታታይ ትላንት በ ካሜራ ውጭ ከሪያል ቫያዶሊድ ጋር ያደረገው ጨዋታ 3 ለ1 ተሸንፏል። በሶሲዳድ ባሳለፍነው ሳምንት 2 ለ1 መሸነፉን እናስታውሳለን። ትላንትም እንግዲህ 3 ለ1 በሆነ ውጤት ተሸንፏል። ብቸኛዋን ግብ ሮበርት ሌቫንዶቭስኪ ለባርሴሎና ግቧን አስቆጥሯል። 23ኛ ግቡን ነው በውድድር አመቱ በላሊጋው ያስቆጠረው። አንጋፋው አጥቂ ሮበርት ሌቫንዶቭስኪ የላሊጋው ኮከብ ግብ አስቆጣሪነትም እየመራ ነው የሚገኘው። ከዛ ውጪ ለባልሜዳው ቫያዶሊድ አንድሪያስ ክርስቲንሰን በራሱ መረብ ላይ ላሪንና ጎንዛሎ ፕላታ ግቦችን ያስቆጠሩ ተጫዋቾች ናቸው። ሴልታ ቪጎ ከጂሮና ያደረጉት ጨዋታ አንዳቻ ተለያይቷል። ሶሲዳድ አልሜሪያን እንዲሁ አንድ ለባዶ አሸንፏል። ዛሬ 5 ጨዋታዎች ይደረጋሉ። ሪያል ማድሪድ ከራዮ ቫይካኖ ምሽት 2 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። ኤስፓኞል ከአትሌቲኮ ደግሞ ምሽት 5 ሰዓት ላይ ኤስፓኞል የካታሎኑ ክለብ ከሊጉ ለመውረድ የሚያደርገው ጨዋታ የሚጠበቅ ነው የሚሆነው። ሌላኛው ጉዳያችን የጣሊያን ዋንጫ የፍጻሜ ጨዋታ ዛሬ ምሽት ይደረጋል። በስታዲዮ ኦሎምፒኮ ኢንተር ሚላንን ከፊዮሬንቲና ያገናኛል። በዘንድሮ የውድድር አመት በተለይ በአውሮፓ መድረክ 3 የፍጻሜ ውድድሮች ላይ 3 የጣሊያን ክለቦች ይገኛሉ። በዩሮፓ ሊጉ ሮማ አለ፣ በኮንፈረንስ ሊግ ደግሞ ፊዮሬንቲና አለ፣ በአውሮፓ ቻምፒየንስ ሊግ ደግሞ ኢንተር ሚላን አለ። በእርግጥ ኢንተር ሚላን ያሸናፊዎች አሸናፊ ዋንጫ ኢጣሊያንን ቀደም ሲል ማንሳቱ ይታወሳል። ዛሬ ደግሞ በጣሊያን ዋንጫ የፍጻሜ ጨዋታ ከፍሎረንሱ ክለብ ጋር ፊዮሬንቲና ጋር የሚያደርገው ጨዋታ የሚጠበቅ ነው የሚሆነው። የሲሞኔ ኢንዛጊ ቡድን ከቅርብ ጊዜያት ወዲህ በቀላሉ ግን የሚቆጠርበት ቡድን እንዳልሆነ በመከላከሉ ረገድ በደም ጠንካራ ቡድን እንደሆነ እየተመለከትን ነው የምንገኘው። በአውሮፓ ቻምፒየንስ ሊግም ከማንቸስተር ሲቲ ጋር ጠንካራ ጨዋታ ይጠብቀዋል። እንግዲህ ወደ ቱርክ ኢስታንቡል አቅንተው የፍጻሜውን ጨዋታ በቻምፒየንስ ሊጉ ያደርጋሉ። ከዛ ጨዋታ በፊት ግን በሴሪያው በእርግጥ አሁን ደካማ የሆነ አቋሙን እያሳየ ነው የሚገኘው ኢንተር ሚላን። ዛሬ ግን ዋንጫ ለማንሳት ከፊዮሬንቲና ጋር በጣሊያን ዋንጫ የፍጻሜ ጨዋታ የሚያደርጉ ነው የሚሆነው። ቀደም ብላችሁ እናንተ ያነሳችሁት ጉዳይ የቫሌንሲያ ጉዳይ ነው፣ የቪኒሽስ ጁኒየር ጉዳይ። አሁን ላይ በዓለማችን ትልቁ ትኩረት የዘረኝነት ጉዳይ ሆኗል እና ይህ ተጫዋች ባለፈው ጨዋታ ላይ ሪያል ማድሪድ ከቫሌንሲያ 1-0 ሲሸነፍ በቀይ ካርድ ወጥቶ ነበረ። በእርግጥ አንተም እንዳነሳው ቅድም አሚር ቅጣቱ ተነስቶለት ዛሬ ምናልባትም ከጉዳት አገግሞ ዛሬ ሪያል ማድሪድ በሚያደርገው የላሊጋ ጨዋታ ላይ ከጉዳት ካገገመ ቅጣቱ ተነስቶለት በጨዋታው ላይ እንደሚሰለፍ ተገልጿል። ክለቡ እንግዲህ ቅጣት ተላልፎበታል ከዘረኝነት ጋር በተያያዘ። ፖሊስም እንደዚህ በሜዳ ላይ በስታዲየም ላይ የዘረኝነት ጥቃት ስድብ ሲያደርሱ የነበሩ ወጣት የሚባሉ ደጋፊዎችን እንደዚሁ ይዞ ምርመራ እያደረገ ነው የሚገኘው። ከዛ ውጭ የስፔን እግር ኳስ ፌዴሬሽን ግን ቪኒሽስ እንደማይቀጣ ይፋ አድርጓል። ከአብዛኞቹ በዓለማችን የተለያዩ ቦታዎች የሚገኙ ተጫዋቾች ከቪኒሽስ ጁኒየር ጎን መሆናቸውን፣ ዘረኝነት ቦታ የለውም በሚል ከሱ ጎን መሆናቸውን አስተያየታቸውን እየሰጡ ነው የሚገኙት። ቫሌንሺያ ግን ቅጣትም ተጥሎበታል። 45,000 ዩሮም ቅጣት በገንዘብ ደረጃም እንዲከፍል ተደርጓል። ከዛ ውጭ ደግሞ ግማሹ ስታዲየም ክፍል ደጋፊዎች እንዳይገቡ፣ በተለይ ሚስታያ ላይ የዘረኝነት ጥቃት በተደጋጋሚ ቪኒሽስ ላይ ያደርሱበት የነበረው ቦታ አካባቢ ግማሹ ስታዲየም ክፍል 5 ጨዋታዎችን በቀጣይ ደጋፊዎች እንዳይገቡ እንግዲህ ቅጣት ተላልፎባቸዋል። በጣም አሳሳቢ የሆነ ጉዳይ ይመስላል። ምናልባትም ከላሊጋው ሊለቅ ይችላል እየተባለ ነው የሚገኘው ቪኒሽስ ጁኒየር። ቅድም ማሂም እንዳልሽው 22 ዓመቱ ላይ ነው። በዓለማችን አሁን ላይ ካሉ ፈጣን የመስመር አጥቂዎች እጅጉን ለሪያል ማድሪድ ወሳኝ ከሚባሉ ተጫዋቾች አንደኛው እሱ ነው እና አሰፍስፎ በርካታ ክለቦች የሚፈልጉት አይነት ተጫዋች ነው። አርሰናል ማንስተር ቢገባ ጥሩ ነው እና ምናልባት ለሪያል ማድሪድ ብቻ ሳይሆን ለላሊጋውም ኪሳራ ነው እንደዚህ አይነት ተጫዋቾችን ሲያጡ። ከዚህ በኋላ ራሱ እኮ ለስፔን እግር ኳስ አደጋ ነው። በነገራችን ላይ አሁን በቀላሉ የሚታይ ጉዳይ አይደለም። ከዚህ በኋላ ወደ ስፔን ላሊጋ ለሚመጡ በተለይ ጥቁር ተጫዋቾች በጣም አደጋ ነው ማለት የስፔን እግር ኳስ በቃ ጥላ እያጠላበት እንደሆነ ነው የሚያሳየው። በቀላሉ ማሳያ አሁን ባለፈው ከሪያል ማድሪድ ከማንቸስተር ሲቲ ጋር በነበረው የቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ ምን ያህል ሰው እንደተዝናና የእግር ኳሱ ቤተሰብ እንደተዝናና ተመልክተናል። ይሄ ደግሞ ቀላል አይደለም። የነ ቪኒሽስ ጁኒየር የነበራቸው ነገር ነው ያንን ያመጣውና ለእግር ኳስ ተመልካቹ በተለይ ለስፔን እግር ኳስ አደጋ ነው ብሎ ማለት ይቻላል። ከዚህ በኋላ ተጫዋቾች እንዴት ነው እንደዚህ እየተሰደቡ ወደ ስፔን ላሊጋ ሄደው ሊጫወቱ የሚችሉትና ቢያስቡበት። ቪኒ እሱም የተናገረው በአንድ ወቅት እና ሮናልዲኖ ጎቹ፣ ሊዮኔል ሜሲ፣ ሮናልዶ፣ ክርስቲያኖ ሮናልዶ የመሳሰሉ ተጫዋቾች ይጫወቱበት የነበረ ላሊጋ ላይ
አሁን ግን ላሊጋው የዘረኞች ሆናል እነዚህን የመሰሉ ኮከቦችን ያወጣ ላሊጋ ሀገሪቱን ስፔንን ከልቤ ወዳት ሀገር ነች የውቦች ሀገር ናት ነገር ግን በዘረኞች የተሞላች ሀገር ሆናለች ሲል እንግዲህ በተለይ በላሊጋው ብቻ ሳይሆን በሀገሪቱ ላይ መጥፎ ስም ያጠለሸ ይመስላል የዚህ የዘረኝነት ጉዳይ አብሶ ደግሞ በቀይ ካርድ መውጣቱ መጨረሻ ላይ መውጣቱ ነው ነገሩን ያባባሰውና በቫር ታይቶ ነው በርግጥ ከተጫዋች ጋር እንደዚህ ሰጣገባ ስሜታዊ ሆኖ ነበር ተጫዋቹም ሀቤር ቴባስ የላሊጋው ፕሬዝዳንት ቀደም ብላችሁ እናንተ ምን እንዳነሳችሁ አሳዛኙ የሳቸው አስተያየት ምንድነው የሱ አስተያየት ከዚህ ቀደም በተደጋጋሚ ነግረናል አንተም ሪአክት የምታረግበት መንገድ ልክ አይደለም በሚል ነው እንግዲህ ከአንድ የላሊጋ ፕሬዝዳንት ከሚመራ ሰው ምላሽ የተሰጠውና እሱ ደግሞ በጣም ይሄ የበለጠ ያበሳጨው ይመስላልና በኢንስታግራም ገጹ ብዙ ነገሩን የላሊጋውን የሀገሪቱን አጠቃላይ በዘረኞች የተሞላ እንደሆነ ነው ቪኒ አስተያየቱን የሰጠውና እንዳልከው ወደ ላሊጋው ከዚህ በኋላ ጥቁር ተጫዋቾች ለመሄድ እጅጉን በጣም አስፈሪ ነው የሚሆነባቸው የዘረኝነት ጉዳይ ግን በአለም አቀፍ ደረጃ አሁን ላሊጋው ላይ በጣም መነጋገሪያ ሆኗልና ትዊተርም ላይ ኢንስታግራም ላይ ምናምን ያላወራ ተጫዋች ይልኳስ ተጫዋች አላ ራፊና ራሱ ከሱ ጎን መሆኑን ያሳየ ነበር ባርሴሎና 3 ለ1 ተሸንፏል ግን ልብሱን አውልቆ ከስር ባደረገው ፓካውት ላይ ከቪኒ ጎን መሆኑን ያሳየ ነበር ሰዎች እንደዛ ይላሉ ብራዚላዊ የሆኑ ከብራዚል ውጪ ያሉ ተጫዋቾችም ጨምሮ ነጮችንም ጨምሮ እና ቪኒ አሁን በአለማችን ላይ ካሉ እንዳልነው በዘረኝ በእግር ኳሱ በጣም አውትሻን እያደረገ ያለ ልጅ መሆኑ ደግሞ ላሊጋውን የበለጠ አሳጣውና ትንሽ ላሊጋውን እየተተቸ ነው የሚገኘው ለማንኛውም እኛ ጥቁሮች ግን በጣም እንወደዋለን ነገራችን ላይ ጥቁሮች ላይ ብቻ ሳይሆን አሁን በተለይ ሪያል ማድሪድ ቤት እኮ ምን ሰማቸው ነገሮች አሉ በመልካቸው ነጮች ሆኖ ራሱ መልካቸው የማያምር በመሆኑ ደጋፊዎች አይወዷቸው ማያዝናኑም ተብሎ አሁን እነ ዲማሪያን እነ ጋሪት ቤልን ማንሳት እንችላለን ለቡድኑ ትልልቅ ስኬቶች ምክንያት ሆነው ግን ደግሞ መልካቸው ባለማማሩ ብቻ በደ�ጋፊዎች ሲብጠለጠሉ እንመለከታለን በተለይ በርከት ያሉ ጥቁር ተጫዋቾች አሉት እኮ ሪያል ማድሪድ በታሪክም ብትመለከት በርከት ያሉ ጥቁር ተጫዋቾች ኮከቦች አሉት አሁን ላይ እንኳን ብትመለከት እነ አንቶኒዮ ሩዲገር እነ ቹዋሚኒ የመሳሰሉ ጥቁር ተጫዋቾች አሉ ግን ተጫዋቾች በሰውነታቸው በችሎታቸው ነው እንጂ ጀጅ መደረግ ያለባቸው በቆዳ ቀለማቸው አይደለም ይህ የእግር ኳሱ አንድ ህግ ነውና ላሊጋው በጣም አሁን እየተተቸ ነው የሚገኘው ለማንኛውም ለማልዳ ያዘጋጃቸው ማለት ነኝ ናቸው አመሰግናለን ተክል መልካም ይሁን ቀናት ወራትን አመት አመታትን ሲወልዱ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ ለነገ ህልሙ ዛሬ ላይ ሲደክም ሩቅ አስቦ ቅርብ እንዳያድር የሚሰሩ እጆች አመድ እንዳያፍሱ የነጋዴውን የባለሀብቱን የአባወራውን የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። አመታት ሲያልፉ ሀገር በስራ እኛ በዋስትና አስተማማኝ አጋሮ የኢትዮጵያ መድን ድርጅት ባስገራሚ ጥራትና ፍጥነት በመገንባት ላይ ካለው የአያት ግራንድ ሞል አብዝቶ የሚያተርፉባቸውን የንግድ ሱቆችና ዘመናዊ አፓርትመንቶችን በቀላል አከፋፈል በመግዛት ብልህ የኢንቨስትመንት ተጠቃሚ ሆነው አያት ለተሳካ ህይወት ዛሬውኑ በአቅራቢያው የሚገኙትን የአያት የሽያጭ ቢሮዎች ይጎብኙ። ለበለጠ መረጃ በ0976 6060 ወይም በ0977 6060 ይደውሉ። አያት ዞሮ መግቢያዬ ተጫዎች እሺ መብራት ተቆርጦ ቤታችን ጭር ብሏል ምን ነው ታዲያ ለምን አልተቀጠለም ትላንት ለመክፈል እቺ ወረፋውን አልቻልኩት ዛሬስ ዛሬ ደግሞ ዝግ ነው ስራ የለም እሱኮ ድሮ ቀረ እንዴት እዚ ሆኖ በሞባይል በእጅ ስልክ መክፈል ተጀመረ ምን ሆናለች መብራት ይያል ስለ ስልክ ታወራለች ትክክል ነች ሁሉም ነገር ቀለለ በቴሌብር ኤሌክትሪክ ፍጆታ ሂሳብ መክፈል ተቻለ በማንኛውም ቀንና ሰዓት ካሉበት ሆኖ በቴሌብር መክፈል ይችላል
እንዴ ነው እንጂ ጉዳይ ፈጻሚ ቴክኖሎጂ ቴሌብር ይያለ ከንግዲ የመብራት ሳብ ለመከፈል ጉልበት አላባክን ጊዜ ማላጠፋ ደህና ሆኖ ረፋ የኤሌክትሪክ የቴሌኮም እንዲሁም ሌሎች ያገልግሎት ክፍያዎችን የቴሌብር መተግበሪያን በመጠቀም ወይም ኮከብ 127 መሰላል ላይ በመደወል በቀላሉ ይከፈሉ ቀላል ፈጣን ምቹና አስተማማኝ የክፍያ ስርዓት ቅብር በቴሌብር ቴሌብር ኢትዮ ቴሌኮም ደስታው ድባብ ሳይወጡ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር አስፈላጊውን መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተው ከርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከፕሌይ ስቶር ወይም ከአፕ ስቶር አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር። ባስገራሚ ጥራትና ፍጥነት በመገንባት ላይ ካለው የአያት ግራንድ ሞል አብዝቶ የሚያትርፉባቸውን የንግድ ሱቆችና ዘመናዊ አፓርትመንቶችን በቀላል አከፋፈል በመግዛት ብልህ የኢንቨስትመንት ተጠቃሚ ሆነው አያት ለተሳካ ህይወት ዛሬውኑ በአቅራቢያ የሚገኙትን የአያት የሽያጭ ቢሮዎች ይጎብኙ። ለበለጠ መረጃ በ0976666060 ወይም በ0977666060 ይደውሉ። አያት ዞሮ መግቢያይ እንቀጥላለን። ክብሯን ተመልካቾቻችን ጤና ይስጥልኝ። ኢትዮጵያን ከኢትዮጵያ ቴሌቪዥን እየተከታተላችሁ ነው የምትገኙት። ኢትዮ ቴሌኮም የጤና ይስጥልኝ አጋራችን ነው፣ ከልብና አመሰግናለን። አሁን ደግሞ እዚ ስቱዲዮ እንግዳ ጋብዘን ማብራሪያ የምንጠይቅበት ዝግጅታችን ላይ ነው የምንገኘው። ከዛ በፊት አንድ ጥንቅር ተከታትለን እንመለሳለን። በጎዳና ላይ የሚኖሩ የአእምሮ ህሙማን ከሚደርስባቸው እንግልት ባለፈ በርካታ ጥቃቶች ይፈጸምባቸዋል። የሚደርስባቸው ለምነው አይበሉም፣ ይበርዳቸዋል፣ ይርባቸዋል። እዚህ ካመጣን ደግሞ ሁለንተናዊ አገልግሎት ነው የምንሰጠው። እንግዲህ አና ላይ ላሉ የአእምሮ ህሙማን ያለንን ነገር እንድናካፍል በዚሁ አጋጣሚ አደራ ማለት ማሳሰብ እፈልጋለሁ። አው ትልቅ መልእክት ነው አይደል? ቆንጆ ዝግጅት ነው እስከታተልነው። ክብራን ተመልካቾቻችን እዚሁ ጉዳይ ላይ ነው ቆይታ የምናደርገው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የአሽተን ሳይካትሪና ማገገሚያ ማዕከል ባለቤትና ዋና ስራ አስፈጻሚ ዶክተር ደረጃስ አሰፋ እዚህ ስቱዲዮ ከኛ ጋር ቆይታ ያደርጋሉ። ዶክተር ስለመጡ ከልብና አመሰግናለን። እኔም አመሰግናለሁ። በድጋሚ እንኳን እንደና መጡ ዶክተር። እንግዲህ ስንመለከተው የነበረው የቦርን አጌንን ስራ ነው። ቦርን አጌን ዳግም መወለድ እንደማለት ነው አይደል ዶክተር? እርሶም የሚመሩት ተቋም ተመሳሳይ ስራ የሚሰራ ማዕከል ይመስለኛል። ወደ ማዕከሉ በኋላ እንመለሳለን። ግን የአምሮ ጤና ላይ ስንመጣ እናንተ በዚህ በአምሮ ጤና ላይ የምትሰሩ ሐኪሞች ያላምሮ ጤና ጤና የለም ትላላችሁ። ብዙዎቻችን ደግሞ ያምሮ ጤናን ምንድነው የሚለውን ብዙ አንረዳውምና ያምሮ ጤና እክል ሲባል ምንድን ነው? ምክንያቱም አንድ ጉዳይ ብቻ ነው ልናነሳ የምንችለው፣ ወይ ጨርቁን ጥሎ መንገድ ላይ የሚሄድን ሰው ያምሮ ታማሚ ነው ልንል እንችላለን እኛ ስለማናውቅ ብዙዎቻችን። ግን ብዙ አይነት ያምሮ ጤና እክሎች አሉና የአምሮ ጤና ምንላቸው ችግር ምንላቸው የትኞቹ ነው ስንት አይነት ናቸው ከሚለውን ጀምር እስኪ። ያምሮ ጤና ችግር ሰፊ ነው። በአጠቃላይ ግን ጠቅለል አድርጎ ለመረዳት አንድ ሰው በአስተሳሰቡ ወይም በስሜታዊ ሁኔታው ወይም በባህሪው የተለየ ሁኔታ ከተለመደው በተለየ ሁኔታ ውስጥ ሲገኝና በዚህ ምክንያት ህይወቱን በትክክል መምራት ካልቻለ የአእምሮ ጤና ችግር አለበት ብሎ ማለት ይቻላል። ስለዚህ እንደው ዝም ብለን ስንመለከት ዶክተር ድባቴ ከድባቴ ብንነሳ አሁን ድባቴ ማለት መደበር እንዲህ አይነት የተለየ ስሜት ማሳየት ነው። ከሱ ብንነሳ ጎዳና ላይ እስከሚያስወጣው አይነት ያምሮ ህመም አለና ለዚህ ነው አይነቶቹን ቀደም ብዬ የጠየቅኩት። ከግንዛቤም አንጻር ያለው ክፍተት የሚመጣው ከዚህ ከመረዳታችን ችግር ስለመሰለኝ ነውና በጥቅሉ የስሜት ለውጥ ብለን ልንይዘው እንችላለንና
የኛ ማረዳት ችግር ስላለበት ነው ይሄንን ያነሳውም ዲፕሬሽን ማለት ነው ምናልባት ልባቴ ስንል ብዙ ተመልካቾች ዲፕሬሽን በሚለው ስለሚያውቁስ ነውና እንደው ሰፋ አድርገን بنመለከተው ጥሩ ይሆናል ብለን ስላሰብን ነው ትክክል ነው አብዛኛው ሰው እንግዲህ ያመረው ጤና ችግር ብሎ የሚረዳው በጣም ወጣ ያለ ለሁሉም ማህበረሰብ ክብል ያው ቪዥዋል የሆነ ከፍተኛ የሆነ ረብሻ ውስጥ ሰው በሚጋበት ሰዓት ለምሳሌ ራሱን ጥሎ ራቆቱን ሆኖ ለጤንነቱ የማይስማማ ነገር ሲመገብ እንደዚሁ መንገድ ላይ የምናያቸው አይነት ሰዎችን በማሰብ ነው እንግዲህ ያመረው ጤና ችግር ማለት ያ ነው የሚል አይነት ግርዛቤ ነው ያለው እንደዚህ አይነት ችግር ያለባቸው ሰዎች ያመረው ጤና ችግር ካለባቸው ሰዎች በጣም ከ1% አይበልጡ በጣም ጥቂቱ ነው እንግዲህ 99% እንደዚሁ በቀላሉ የማይታይ አይነት ያመረው ህመም ያለባቸው ናቸው ለምሳሌ ዲፕሬሽን ብለናል ዲፕሬሽን ማለት የስሜት በዋነኝነት የስሜት መቆጣጠር አለመቻል የሚታይበት የአመሮ ህመም አይነት ነው እንግዲህ በህይወት ውስጥ ሰው በሚያጋጥመው የተለያየ ሁኔታዎች ጥሩም መጥፎም ስሜቱ ይለዋወጣል ይሄ ኖርማል ነው ግን አንዳንዴ ወይ ስሜታችን ከፍ ከመጠን በላይ ከተለመደው በላይ ከፍ ብሎ በዛው ተቀርቅሮ ለሳምንት ወይንም ከዛ በላይ መቅረት ወይ እንደው በጣም ዝቅ ብሎ ሀዘንተኛ ሆኖ ደግሞ ከሁለት ሳምንትና ከዛ በላይ በዛው ስሜት ውስጥ ብቻ መቅረት ካለ ይሄ ችግር ነው የሚሆነው ማለት ነው አምሮአችን ምን ሆነዋል ማለት ነው በዚህ ሰዓት ስሜታችንን ማስተዳደር ወይንም መቆጣጠር እንደ ሁኔታዎች ስሜታችንን ማሰድ አልቻለም ያ በሚሆንበት ሰዓት ምንድነው ህመም ነው ማለት ነው አንድ አይነት ዝቅ ወይንም ከፍ ወዳለ የስሜት ሁኔታ ውስጥ ገብቶ ከዛ መውጣት አለመቻል ኖርማሉ ነገር እንዳልኩት ነው እንደ ሁኔታው ስሜታችን በቀን ውስጥ ይቀያየራል ምክንያታዊ በሆነ ሁኔታ ህይወት እንደዛ ነው ዝቅታና ከፍታ ይኖራል በዛው ውስጥ ማለፍ ነው ህመም በሚኖርበት ሰዓት ግን አንደኛው ጫፍ ወይንም አንድ አይነት የስሜት ሁኔታ ውስጥ ገብቶ ከዛው ውስጥ መውጣት አለመቻል እንደውም አንዳንድ ሰዎች ምን ይላሉ ብዙ ሰዎች በህይወታቸው ውስጥ ለትንሽ ደቂቃም ቢሆን ወደ አእምሮ ህመም ውስጥ ይገባሉ የአእምሮ ህመምተኛ ግን የአእምሮ ህመምተኛ የሚያሰኘው ምንድነው ወይንም የአእምሮ ህመምተኛ አንድ ነው አንድ ሰው የሚያሰኘው ከዛ ስሜት ውስጥ መንጭቆ መውጣት ሲያቀተው ብቻ ስለዚህ ዲፈረንሱ ወይንም ልዩነቱ ከዛ ከፍ ወይንም ዝቅ ያለ ስሜት ከምንለው መውጣት ያለ መቻል ነው እንጂ ሁሉም ወጣ ገባ ይላል የአእምሮ ህመምተኛ የሚያሰኘው ነገር ግን ተቀርቅሮ መቅረት ሲሆን ነው ይሄ ምን ማለት ነው እንደሰው አንድ አይነት የስሜት ሁኔታ ውስጥ ጭንቀትም ይሁን ሽቅለት የምንለው ከፍተኛ ስሜት ውስጥ መግባት ወይንም ደግሞ ድባቴ ወይንም ድብርት ውስጥ መግባት ለምንድን ነው የመጣው ሲባል አእምሮአችን ተናክቷል ማለት ነው አእምሮአችን ጤነኛ ቢሆን ስሜታችንን እንደ ሁኔታ የመላወጥ ችሎታ ይኖረው ነበር አእምሮአችን ግን በሆነ ምክንያት በሚነካበት ሰዓት በአንድ ስሜታዊ ሁኔታ ውስጥ ተቀርቅረን እንድንቀር ይሆናል ስለዚህ የአእምሮ ህመም ታይቷል ያሰኛል ማለት ነው ዲፕሬሽን እንዳነሳ ነው ውስጣዊ ሆነ የደስተኛን ስሜት ማጣት ሀዘንተኛ የመሆን ስሜት ውስጥ ይቀረቀራል አእምሮአችን ከዛ መውጣት ያቀተዋል ስለዚህ ከዚህ ጋር ተያይዞ እንግዲህ ብዙ አስተሳሰባዊና ድርጊታዊ ሁኔታዎች ውስጥ ይገባል ይሄ ደግሞ ለከበቂ እንግዲህ በእኛ ሰራር ቢያንስ ከሁለት ሳምንት በላይ እንደዚህ አይነት ሁኔታ ውስጥ አንድ ሰው ከቆየ በባለሙያ መታየት አለበት ህክምና ሊደረግለት ይገባል ነው ሶ ዲፕሬሽን አሁን አብዛኛው ሰው ዲፕሬሽንና የጭንቀት ህመሞች የምንለው አብዛኛው ሰው የሚያጠቁስ እንደዚህ ናቸው ግን አይታዩ ለቅቅድም እንዳልነው በጣም መንገር ላይ እንደምናያቸው አይነት ሰዎች ችግራቸው በግልጽ አይታወቅም አይታይም ስለዚህ ሰው በተለያየ መንገድ ይተረጉማል ፈሪ ነው ሊለው ይችላል ዝም ብሎ ይጨነቃል ሊሆን ይችላል ሰንፏል ሊል ይችላል ስለዚህ ችግራቸው ሳይታወቅላቸው ያው ሳይታከሙ ይቀራሉ ግን ህይወታቸው ብዙ መንገድ ይጎዳል ማለት ነው ስለዚህ ልክ ነው ዲፕሬሽንም አንድ ኮመን በጣም በእኛ ሀገር ባለው ጥናት ወደ 8% የሀገራችን ህዝብ ከፍተኛ የሚባለው የድብርት ህመም አይነት ተጠቂ ነው ግን ከዚህ ውስጥ ደግሞ ምን ያህል ታክሟል በምንለበት ሰዓት በጣም ትንሽ ነው ወደ 4% ራሱ አይደርስም
ስለዚህ ችግሩ ያው ሰፊ ነው ለማለት ነው። መልካም ዶክተር እንግዲህ የአእምሮ ጤና አክል ስንል በሰፊው የሚታየ ጉዳይ እንደሆነ ከነዚህ ውስጥ ደግሞ እንደማሳይ አንዱን የድባቴ ወይም ዲፕሬሽን ነው ያነሳነውና ተጽኖ ደግሞ ቀላል የሚባል አይደለም። በተለያዩ ምክንያቶች በማህበራዊ ቀውሶች በኢኮኖሚያዊ ጉዳዮች ሀገሪቱ ላይ በሚከሰቱ ተፈጥሯዊ አደጋዎችም ሊሆን ይችላል በጦርነቶችም ምክንያት ሊነሳ እንደሚችል በባለሙያዎች ይገለጻልና እንደ በተፈጥሮም የሚመጣ አሁን ከወሊድ በኋላ የሚመጣም ዲፕሬሽን እንዳለም በህክምና ባለሙያዎች ይነሳልና እንደው እስኪ በማህበረሰቡ ጋር ያለውን የአመለካከት እንዴት እንመለከተዋለን? አሁን ቀደም ሲል ይሄኮ የማግለል አይነት ስሜት ያለ መረዳት አይነት ስሜት እንዳለ ሰው ጋር እየነገሩ ነበርና በምን መልኩ ነው ይሄንን እነዚህን ሐሳቦች ወይም ደግሞ የተዛቡ አመለካከቶች ማስተረቅ ምን ይችላል እንዴት ነው ሰውስ ትሪት ማድረግ ያለበት የሚለውን እስኪ እሱ ንገሩ። እንግዲህ አሁን ቀደም የቦርን አገን አመራር ወይንም ባለቤት የሆኑት አመቤ ሲናገሩ እንደሰማ ነው ተልቆ ችግር ያው አዌርነስ ነው መጀመሪያ አውቀት ያስፈልጋል። አዎ ያምሮ ጤንነት ምንድነው አንድ ሰው ባምሮ ጤና ነው ሲባል ምን ማለት ነው? ይሄንን ሁሉም ሰው ራሱን መመርመር ይኖርበታል። የግድ በሽተኛ መሆን የለበትም። ግን ያምሮ ህመምተኛ ከመሆንም ዝቅ ባለ ሁኔታ ጤነኛ ለመሆን ይኖራል በተወሰነ ደረጃ። ስለዚህ እኔ ያምሮ ጤና የተጠብቋል ለማለት ያምሮ ጤንነት ምንድነው የሚለውን ነገር ለማወቅ ሰው መጣር ይኖርበታል። ለዚህ እንግዲህ ብዙ ሪሶርሶች አሉ። ማንበብ ይችላል። የWHO ዲፊኒሽን አለ። ያምሮ ጤና አለው አንድ ሰው ሲባል ምን ማለት ነው? ከዛ አንፃር እኔ የት ላይ ነኝ ያለሁት ያለ ሰው ራሱን መመርመር ይኖርበታል። ለምሳሌ አንድ ሰው ያምሮ ጤናው የተማላ ከሆነ በተፈጥሮ የተሰጠውን ችሎታ እያወጣ መሄድ ይችላል። ይሄንን ሁላችን እያደረግን ነው ወይ? እለት እለት የሚያጋጥመን ጫና ሁሉ በቀላሉ ማለፍ እንችላለን ያምሮ ጤናት ካለ ይሄን እያደረግኩ ነው ወይ? ለማህበረሰባችን ደግሞ ከቤተሰብ ጀምረን ከኛ የሚጠበቀው ነገር ደግሞ አስተዋጽኦ ማድረግ ከቻለን ይሄም ያምሮ ጤንነት መገለጫ ነው። ስለዚህ ከዚህ አንፃር ሰው ራሱን አይቶ በጊዜ ሳይወስድ አንዳንድ የሚነበቡ ነገሮችን አምቦ ራስን ማስተካከል የሚሰሙ ነገሮችም ካሉ ከባለሙያዎች የሚተላለፉ ቪዲዮዎች የመሳሰሉ ነገሮች እንደሱ በማዳመጥ ራስን ለማወቅ መሞከር ከጓደኞቻቸው ከሚያከብሯቸው ሰዎች ጋር መነጋገር ከፍ ሲልም ደግሞ ከባለሙያ ጋር በመነጋገር ያምሮ ጤና ሁኔታቸውን ለመረዳት መሞከር ጥሩ ነው። እንግዲህ ያምሮ ህመም ደግሞ ምንድነው በመልበት ሰዓት ያው ቀደም ዲፋይን እንዳደረኩት ነው። ብዙ ጊዜ በህክምናው ብዙ ትኩረት የሚሰጥበት ከፍ ያለው ይሄ ያምሮ ህመም ሲኖር ነው። ቀደም ዲፕሬሽን እንዳልነው ወጣ ያለው ለብዙ ሰው ደግሞ ቪዚብል ያለው አይነት ያ ብቻ አይደለም። ከዛ በታችም አነስ ቢልም የሰውን ህይወት በተለያየ መንገድ የሚጎዱ የአእምሮ መረበሾች ይኖራሉ። ስለዚህ ለነዛ ትኩረት መስጠት ያስፈልጋል። ለመረዳት የአእምሮ ጤንነት ምንድነው የአእምሮ ህመም ምንድነው የሚለውን ነገር ሰው መረዳት አለበት። ይሄ የሚሆነው በራሱም ያንዳንዱ ሰው እንግዲህ የተማረ ከሆነ የተለያዩ ሪሶርሶችን በማንበብ በባለሙያዎችም ደረጃም ደግሞ ስለ አእምሮ ህመም እውቀት ለማህበረሰቡ የመስጠት ስራ ከሚዲያ አካላት ጋር በመተባበር የመስጠት ስራ መሰራት አለ። ያ ሲሆን እንግዲህ የግንዛቤ ለውጥ ይመጣል። የግንዛቤ እጥረት ነው ብዙ ጊዜ ሰውን የአእምሮ ህመም ያለበትን ሰው ወደ ማግለል የሚወስደው። ከዚህ ጋር ተያይዞ ዶክተር ከማግለሉም ባለፈ አሁን ጥቃቅን የሚመስሉን የአእምሮ ችግሮች በጊዜ ካልታዩ በጊዜ ህክምና ካልተደረገ ከሐኪም ጋር ተነጋግሮ መፍትሄ ካልተፈለገላቸው እያደጉ ሄደው ነው ወደ ባሰው ደረጃ የሚሄዱት አይደለ? አንዱ ይሄ ይመስለኛል አንዱ ችግርና በተለይ ደግሞ ሰዎች ለምሳሌ ዲፕሬሽን ያለውን ቀድም ያነሳነውን እንኳን ብንወስድ እንዲህ አይነት ችግር ሲኖርባቸው ወደ ሐኪም ለመሄድ የመጀመሪያው ትግል ከራስ ጋር ነው የሚመጣው። አልታመምኩም ጤነኛ እኮ ነኝ ለምን እሄዳለሁ ትንሽ ነገር አስጨንቆኝ ነው ሚል ነገር ይመጣልና የማመንም ችግር ህመም ነው ብሎ የመውሰድም ችግር አለና ከሱም ጋር ተያይዞ ደግሞ ወደ ህክምና በጊዜ ባለመሄድም የሚመጡ ችግሮችም ስላሉ አብረው እንዲያነሱት ፈልጌ ነው። እንግዲህ እንዳልኩት ነው ያው ህመም እንዳለባቸው ሰዎች ያወቁ ከወትሮ በተለመደ ሁኔታ ውስጥ እንዳሉ ያወቁ ህክምና እርዳታ
የማይፈልጉ ሰዎች ይኖራሉ። ይሄ እንግዲህ አንድም ካለማወቅ ነው እንደተባለ በተለያየ መንገድ ከመተርጎም ሁለተኛም ደግሞ ለመቀበልም ለመቀበልም መቸገር ነው። ለምን ይሄን ከተቀበልኩ ይሄ ነገር ደግሞ በእኔ ማህበረሰብ ውስጥ እንዲህ አይነት ሲያሚ ስለሚያሰጥ ለዛ ደግሞ ከመጋለጥ ብለው መደበቅ በቤተሰብ ላይ የሚያሳድረውም ጫና ከፍ ያለ ነው። ብዙ ቤተሰቦችም ለመቀበልም ይከብዳቸዋል። ልክ ነው። ከዚህ የተነሳ ያው በጊዜ የባለሙያ ምክርና እርዳታ አይፈልጉም። አንድም ካለመረዳት ካለማወቅ ሁለተኛም ደግሞ የማህበረሰቡን ጫና አድሎና መገለሉ ከመፍራት የተነሳ ቶሎ ወደ ባለሙያ ቀርቦ ሁኔታቸውን መመርመር የሚያስፈልገውን እርዳታ አለማግኘት ነገሮች ይኖራሉና አሁንም ከፍተኛው ነገር ምንድነው? ግንዛቤ ነው የሚያስፈልገው። ህመሙ ምንድነው? አንድ ሰው ህመም እንዳለበት ለማወቅ ግዴታ የአእምሮ ህመም ምንድነው የሚለው ነገር ወደ መረዳት ያስፈልጋል። ስለዚህ እንግዲህ ሰፋ ያለ ፕሮግራም ተይዞ ኮመን የሆኑ ነገሮች ላይ ቢያንስ ግንዛቤ ሰው እንዲኖረው ማድረግ ጥሩ ነው የሚሆነው። ይህ ሲሆን ሰው በጊዜ ማለት ነው በጊዜ ሳይባባስ ወደ ህክምና ወይንም ባለሙያን ወደ ማናገር እንዴት ማድረግ ይችላል? ያ ሲሆን ብዙ ነገሮችን ማስቀረት ይችላል። አንደኛ ሰውየው በመክንያት ከፍተኛ የሆነ ጭንቀት ውስጥ ነው የሚኖረው። ይሄ ትልቅ ጉዳት አለው። ስለ ልቦናይም ጉዳት አለው፣ አካላዊም ጉዳት አለው። ማለትም የአእምሮ መረበሽን ተከትሎ ብዙ አካላዊ ህመሞች ይፈጠራሉ። የግፊት፣ የስኳር የመሳሰሉ ከብዙ ህመሞች ጋራ ይገናኛል። ሁለተኛ ይህ ሰው የአእምሮ ህመም ያለበት ሰው የቤተሰቡ መሪ ሊሆን ይችላል። እሱ ካልሰራ ቤተሰቡ ለመኖር የሚያስፈልገውን ነገር ላያገኝ ይችላል። ስለዚህ ይህ ሰው በመታመሙ አንድ ቤተሰብ ተጎዳ ማለት ነው። የሚያስፈልገውን ነገር ሁሉ ላያገኝ ነው፣ ሊጎዳ ነው። ይሄ ብቻ አይደለም፣ ይህ ዜጋ ደግሞ እንደ ዜጋ ደግሞ ለማህበረሰቡ የሚያበረክታቸው በተለያየ ደረጃ ብዙ ነገሮች አሉ። ስለዚህ እነዚህ ነገሮች ደግሞ በሚገባው ውጤት ደረጃ ስራውን እንዳይሰራ ያደርጋል። ስለዚህ ጉዳቱ በሰውየው ላይ ብቻ አይቀርም፣ ወደ ቤተሰብ፣ ወደ ማህበረሰብና ወደ አገርም ደረጃ የሚመነዘር ስለሆነ በጊዜ የአእምሮ ህመም እንዳለበት ሰው አውቆ ወደ ህክምና ቦታ የሚሄድ ከሆነ አንደኛ እነዚህ ችግሮች ይወገዳሉ ብቻ ሳይሆን የህመሙ ህክምና በጣም ውጤታማ ይሆናል። ህመሙ ሰውየው ላይ እየቆየ ሲሄድና ከአስር ዓመት በኋላ ከሀያ ዓመት በኋላ መጥቶ ሲታከምና ህመሙ በተከሰተ በወር ውስጥ መጥቶ የሚታከም ሰው የህክምና ውጤት አንድ አይደለም። ለምን? ህመሙ ብዙ ጊዜ ከእሱ ጋር ቆየ ማለት ብዙ ጉዳት ደርሶበታል ማለት ነው። አእምሮ ይጎዳል። ስለዚህ የመዳን ሂደቱ የዛን ያህል ምን ይሆናል? አስቸጋሪ እየሆነ ነው የሚሄደው። ስለዚህ ወሳኝ ነገር ነው የአእምሮ ህመም ሲፈጠር ኤርሊ እንዴት ማወቅ ይቻላል የሚለውን ነገር ያው እንደ ማህበረሰብ ግንዛቤ ማግኘት በጣም ወሳኝ ነው። መልካም። አሁን ቀደም ሲል እያነሳናቸው ያሉ ሀሳቦች በተለይ የማህበረሰቡን የግንዛቤ ደረጃ ከፍ ማድረግ እንደሚያስፈልግ፣ ለዚህ ደግሞ ሁሉም ሰው ኃላፊነት እንዳለበት በተለይ ሚዲያዎች፣ እኛ እንደ ሚዲያ ደግሞ ኃላፊነት እንዳለብንም ማንሳት ይቻላል። እስቲ ወደ ህክምናው እንምጣና እንደው ዶክተር አጠር አድርገው እንዲነግሩን የህክምናው አሰጣጥ ደረጃዎች ምን ይመስላሉ? ከትሪትመንቱ አንጻር ሊሆን ይችላል። በህክምና ደረጃስ የሚሰጡ ነገሮች አሉ፣ ሂደቶች አሉ ወይ? የህክምናው ዓለም ይህንን እክል ለመቅረፍ አንድን የአእምሮ እክል ያለበትን ግለሰብ ወደ ቀደመ ጤናው ጤነኛ የሆነ ሰው ለማድረግ ምን አይነት የህክምና ሂደቶችን ነው የህክምናው ዓለም የሚያዘው የሚለውን እስቲ ንገሩ። የእርስዎም ተቋም አሽተን ሳይካትሪና ማገገሚያን በዚህ ላይ ስለሚሰራ የእርስዎንም ልምድ አክለው አጠር አድርጎ ይህን ሀሳብ ያነሱ ደስ ይላል። በጣም ጥሩ። እንግዲህ ህክምናው የሚመሰረተው ችግሩ በደረሰበት ግለሰብ እና ደግሞ የእሱ ህመም ደግሞ የሚያሳስባቸው ሰዎች ቤተሰብ ሊሆን ይችላል፣ ወይም ደግሞ የእሱ የቅርብ ሰዎች ሊሆኑ ይችላሉ። ከነሱ በሚገኘው መረጃ ነው። ስለዚህ መቼ ጀመረው፣ ለመታከም እስኪመጣ ድረስ ደግሞ የታዩበት ለውጦች ምንድን ናቸው የሚለውን ነገር በደንብ አድርጎ ማጥናት ይፈልጋል። አንድም ከችግሩ ከደረሰበት ሰው መረዳት፣ ምክንያቱም ለሌላው የማይታይ እሱ ብቻ የሚያውቃቸው ለውጦች ስለሚኖሩ፣ በሁለተኛ ደረጃ ደግሞ ሌሎችም ደግሞ በሱ ዙሪያ ያሉ ሰዎች ደግሞ የሚያስተውሏቸው ለውጦች ስለሚኖሩ ከሌሎች መረጃዎችን የማግኘት ስራ ነው በዋነኝነት። ይሄ እንግዲህ ጊዜ የሚፈጅና ሙያዊ የሆነ አካሄድን የሚፈልግ ነው።
ስለዚህ በዚህ አካሄድ መረጃዎች ከሰበሰቡ በኋላ በቀላሉ ያምሮ ህመም አይነቱ ምን እንደሆነ መለየት ይችላል። እንደውም ብዙም ኮምፕሊኬትድ የሆነ ምርመራም አይፈልግም። አንዳንድ ጊዜ ያምሮ ህመሞች በሌሎች አካላዊ ችግሮች ሊመጡም ስለሚችሉ ጥርጣሬ በሚኖርበት ሰዓት የተለያዩ የላቦራቶሪ ምርመራዎች ኤምአርአይ የመሳሰሉ ሌሎች አድቫንስድ የሆኑ ምርመራዎች ሊደረግ ይችላል። ግን በአብዛኛው በቀላሉ መረጃዎችን የህመሙ አጀማመርና እስካሁን ያለውን ነገር በመረዳት ምን አይነት ያምሮ ህመም ውስጥ እንዳለ አንድ ሰው መረዳት ይችላል። ከዛ የተነሳ ምንድነው ችግሩ የሚለው ነገር ከታወቀ እንደ ህመሙ ደረጃ የሚያስፈልጉ ህክምናዎች ይኖራሉ ማለት ነው። በጣም ቀላል ከሆነ እና መንዳይት የማያስፈልገው ከሆነ በሳይኮቴራፒ ወይንም ደግሞ ካውንስሊንግ ሰርቪስ በመስጠት ለውጦች እንዲኖሩት ማድረግ ይችላል። አስፈላጊ ሆኖ ሲገኝ ደግሞ የመዳኒት ህክምና በመስጠት ወይንም ደግሞ ሁለቱንም የስነ ልቦና ህክምናና የመዳኒት ህክምናዎችን አንድ ላይ በመስጠት በሰውየው ላይ የታዩ ውስጣዊም ሆነ ውጫዊ ለውጦችን የመቆጣጠርና ወደ ነበረ ህይወቱ እንዲመለስ ምርታማ እንዲሆን ማድረግ ይችላል። ህመሙን ብዙ ጊዜ የቆየበት ከሆነና በህመሙ ውስጥ መቆየቱ ምክንያት ደግሞ ያጣቸው ክሎቶችም ካሉ እነዚህን በመለየት ደግሞ የሪሃብሊቴሽን ህክምናዎችን በመስጠት የተሻለ አቋም ላይ እንዲሆን ማድረግ ይችላል። ስለዚህ በዚህ ዘመን ብዙ አማራጭ መድኃኒቶችም አሉ። ብዙ አይነት የሳይኮቴራፒ አገልግሎቶች አሉ። ብዙ አይነት የሪሃብሊቴሽን ሰርቪሶች ስላሉ እነዚህን ኮምባይን በማድረግ በማለማ በመታገዝ የሰዎችን የአእምሮ ጤና ሁኔታ መመለስ ይቻላል። ዋናው ምንድነው? ከባለሙያ ጋር ተባብሮ መስራት ወሳኝ ነገር እሱ ነው። በጣም ነው እናመሰግነው ዶክተር ደረጃ ሰፋ የአሽተን ሳይካትሪና ማገገሚያ ማዕከል ባለቤትና ስራ አስፈጻሚ ለጊዜዎት ለመረጃዎት እናመሰግናለን። እኔም አመሰግናለሁ። የሀገራችንን የዲጂታል ግብይት እያሳለጠ የሚገኘው ቴሌብር የብዙዎችን ህይወት ምቹና ቀላል ማድረጉን ቀጥሏል። ቴሌብር የህዝብ ትራንስፖርት ተሽከርካሪዎች የነዳጅ ግብይታቸውን ያለ ጥሬ ገንዘብ እንዲያከናውኑ በማስቻል ውጤታማ አፈጻጸም አስመዝግቧል። ከዚህም በመነሳት ቴሌብር በመላው ሀገሪቱ የሚገኝ ማንኛውም ተሽከርካሪ የነዳጅ ግብይት ዲጂታል እንዲሆን ሰፊ መሰረት በመጣል ቀዳሚና አስተማማኝ አማራጭ ሆኖ ቀርቧል። እርሶስ አሽከርካሪ ኖት? ነዳጅ ለመቅዳት ከርሶ የሚጠበቀው የሞባይል ቁጥሮ ለሽያጭ ሰራተኛው በመንገር የክፍያ መጠን ማረጋገጫ መልእክት በስልኮ ሲመጣሎ የሚስጥር ቁጥሮን ማስገባት ብቻ ነው። የቴሌብር አካውንቱ በቂ ገንዘብ እንዲኖረው ቴሌብር ትስስር ከፈጸመባቸው 20 ባንኮች የሞባይል ባንኪንግ አካውንት ገንዘብ ማስተላለፍ እንዲሁም በነዳጅ ማደያዎች በቴሌብር ወኪሎችና በአገልግሎት መስጫ ማዕከሎቻችን ገንዘብ ገቢ ማድረግ ይችላሉ። ለቴሌብር አገልግሎት ካልተመዘገቡ ኮከብ 127 መሰላል በመደወል ወይም የቴሌብር ሱፐራፕ በመተግበሪያን በመጫን ይመዝገቡ። ቴሌብርን ይዞ የተሳካ ጉዞ ኢትዮጵያ። አስገራሚ ጥራትና ፍጥነት በመገንባት ላይ ካለው የአያት ግራንድ ሞል አብዝቶ የሚያትርፉባቸውን የንግድ ሱቆችና ዘመናዊ አፓርትመንቶችን በቀላል አከፋፈል በመግዛት ብልህ የኢንቨስትመንት ተጠቃሚ ሆነው አያት ለተሳካ ህይወት ዛሬውኑ በአቅራቢያው የሚገኙትን የአያት የሽያጭ ቢሮዎች ይጎብኙ። ለበለጠ መረጃ በ0976666060 ወይም በ0977666060 ይደውሉ። አያት ዞሮ መግቢያዬ። ነገን አሻግረን ያያየን ታላቅ ህልም ላይ ለመድረስ ዛሬን እንለፋለን። በታታሪነት ውስጥ ትህትናን እናስተምራለን። ህልም እውን የሚሆነው በላብ መሆኑን ስለተረዳን በልፋትና በጥረት መንገዱን እናሳያለን። በላባችን ያመጣነው ጥቂትም ቢሆን ዋጋ አለው። ለህልማችን ግብአት ነውና እናከብራለን። በስኬት ሂደት ውስጥ ሐቀኝነትንም ለትውልድ እናሳያለን። መታመናችንም መልሶ ይከፍለናል። አጠገባችን ሆኖ የሚያበረታናል። የየለቱ ልፋታችን አንድ እርምጃ ወደ ስኬት ያቀርበናል። ሐቀኛ ህልም የታገዘ ልፋት ታላቅ ውጤትን ይወልዳል። ትውልድም ይሻገራል። ያኔ ስኬታችንም ዳር ደርሶ ለሌሎች ይደርሳል።
ኢክላስ ወለድ አልባ የባንክ አገልግሎት ካዋሽ ባንክ ሀቆን በሀቂቃ ቴሌብር በብርሃን ፍጥነት የተወደደ ባጭር ጊዜ ውስጥ እጥፍ ድርብ የተራመደ አሁን ደግሞ አገልግሎቱ ይበልጥ እየላቀ ቴሌብር ሱፐር አፕን አስተዋወቀ። ቴሌብር ሱፐር አፕ የደህንነት አጥሩ ጠንካራ በፊት ገጽና በጣት አሻራ የሚሰራ በውስጡ በርካታ መተግበሪያዎችን ይዟል። በአንዴ ለፍቃል ሁሉንም መጠቀም ያስችላል። ቴሌብር ሱፐር አፕ ሂሳብ ወቅቱ ባለመክፈል የሚመጣ የክፍያ ቅጣትን ያስቀራል። በቂ ሂሳብ ከሌሎት የብድር አማራጭ ያቀርባል። አስተውሱ በመክፈል ደረሰኝ ይሰጣል። በቴሌብር ሱፐር አፕ በአንድ ጊዜ ቡድን ክፍያ መፈጸም ይቻላል። ግብይት ሲፈልጉ በአቅራቢያው ያለውን የቴሌብር ወኪል ይጠቁማል። አንድ ሰማይ ለከዋክብት ሁሉ መድመቂያ እልፍ ጉዳይ ባንድ መተግበሪያ አሁኑ የቴሌብር መተግበሪያውን ያዘምኑ አለያም አውርደው በመጫን ሽልማቶን ያግኙ። ቴሌብር ሱፐር አፕ ኢትዮ ቴሌኮም። ከደስታው ድባብ ሳይወጡ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊውን መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተው። ከርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከፕሌይ ስቶር ወይም ከአፕ ስቶር አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር። አስገራሚ ጥራትና ፍጥነት በመገንባት ላይ ካለው የአያት ግራንድ ሞል አብዝተው የሚያተርፉባቸው የንግድ ሱቆችና ዘመናዊ አፓርትመንቶችን በቀላል አከፋፈል በመግዛት ብልህ የኢንቨስትመንት ተጠቃሚ ሆነው አያት ለተሳካ ህይወት ዛሬውኑ በአቅራቢያው የሚገኙትን የአያት የሽያጭ ቢሮዎች ይጎብኙ። ለበለጠ መረጃ በ0976666060 ወይም በ0977666060 ይደውሉ። አያት ዞሮ መግቢያ። ጤናስጥልኝ ኢትዮጵያን የተመለከታችሁ ከኛ ጋር ስለሆናችሁ እናመሰግናለን ተመልካቾቻችን። አሁን ደግሞ ወደ ሌላ የሀገር ቤት ጉዳይ ነው የምናልፈው። በኢትዮጵያ የዲጂታላይዜሽን ስርዓትን ተግባራዊ ለማድረግ ሪሞት ሞኒተሪንግ የተባለውን ቴክኖሎጂ መጠቀም ወሳኝ ሚና እንዳለው በዘርፉ የተሰማሩ የቴክኖሎጂ ባለሙያዎች ይገልጻሉ። አዎ፣ የሪሞት ሞኒተሪንግ ስርዓትን በስፋት ተግባራዊ ለማድረግ እየሰራ መሆኑን የዳን ኢነርጂ የጥናትና ምርምር ተቋም አስተውቋል። በዚህ ጉዳይ ላይ ባልደረባችን ፍሬዎት ረታ ተጨማሪ አላት። የተሻለ የመንግስት አገልግሎት ለመስጠት እንዲሁም የዜጎችን ደህንነት ለማስጠበቅ ስማርት ከተሞችን መገንባት ወሳኝ መሆኑ ይገለጻል። ለዚህም በኢንፎርሜሽን ቴክኖሎጂ መታገዝ የግድ ይላል። በየትኛውም ቦታ ሆኖ ማንኛውንም ማሽን፣ የአየር ሁኔታ እንዲሁም የኃይል አቅርቦት መቆጣጠርና ቅድመ ጥንቃቄ ለመውሰድ የሚረዳ የሪሞት ሞኒተሪንግ ስርዓትን በስፋት ተግባራዊ ለማድረግ እየሰራ መሆኑን ነው የዳን ኢነርጂ ጥናትና ምርምር ተቋም የገለጸው። ሲስተሞች ዴቨሎፕ እየተደረጉ ያሉት አሁን በአሁን ሰዓት ላይ ጀነሬተር ሞኒተሪንግ ሲስተም አለን። ይህ ሞኒተሪንግ ሲስተም ምንድነው? ጀነሬተሮች ከአጠቃቀም ጉድለት ከሜንቴን ባለመደረጋቸው በሰዓቱ የሚመጡትን ኢሹዎች ሪዞልቭ ማድረግ ይችላል። ሌላኛው የሶላር ፓኔል አሁን ወደ ሪኒውብል ኢነርጂ ላይ የገባን ስለሆነ ሪኒውብል ኢነርጂ ምን ያህል ማትረፍ ይችላል የሚለውን አንድ ሲስተም ዴቨሎፕ ያደረግነው አለ። ሌላኛው ሲስተማችን የኢነርጂ መብራት አብርቶ ወይም የሆነ የማያስፈልግ ሲስተምን ተሰክቶ ከሚጠፋ ፓወር ይህንን ፓወር ለሌላ ዩዝ መጠቀም እንችላለን። ሌላኛው ሲስተማችን ደግሞ የኢንቫይሮንመንት ነው። ያለንበትን አካባቢ ሞኒተር ያደርጋል። ቴምፕሬቸሩን፣ ሂውሚዲቲ፣ ላይት ሞኒተር ያደርጋል። እንደ ሀገር የተያዘውን የዲጂታላይዜሽን ስርዓት ተግባራዊ ለማድረግ ሪሞት ሞኒተሪንግ ወሳኝ ሚና ይኖረዋልም ተብሏል። በእኛ ሀገር ባለው ሁኔታ ብዙ የሚሰሩ ነገሮች ብዙን ጊዜ እዛ ቦታ ሄደን እዛው ተፈልጎ ወይም ሰው ተጠርቶ ተደራሽነት አስፈልጎት ነው የሚደረገው። ግን እነዚህ ሁሉ አብዛኛዎቹ መቀረፍ ይችላል። ሌላ ደግሞ የሚጠቀው ነገር ብዙ ማሽነሪዎች
ከርቀት ቀርመን ማወቅ ቻል ሁኔታቸውን ችግሩ ሳይፈጠር ደርሰን ማስተካከል እንችልበት ነው። ይሄ አዘሆል ወደፊት ለምናርግበት ፐርፐዝ ከስማርት ሲስቲ ስማርት ግሪድ ሲስተሞች ከነሱ ጋር የተገናኘ ጉዞ አለ። መጀመሪያ ሪሞትሊ የሆነ ነገር መቆጣጠር ኢንፎርሜሽን ካልቻል ስማርት የሚባለውን ኮንሴፕት ኢምፕሊመንት ማድረግ ይከብዳል። የግባትና የግንዛቤ ትረት በስራችን ላይ ተግዳሮት ነው ይላል የምርምር ተቋሙ። ሁሉንም ሲስተሞች እኛ እዚሁ ነው ዲዛይን የምናደርገው። እዚሁ ነው ፕሮዲስ ሃርድዌሩንም ፕሮዲስ አድርገን ሰርተን የምንገጣጠመው። እና ሃርድዌሩን ስፔሻሊ ለማግኘት በጣም ብዙ ሰዓት እንትን ይልብናል። አብዛኛው ቃው ያው ማኒፋክቸር ስለማታደርግ ኢትዮጵያ ስፔሻሊ ለሰርኪዩት ላይ አብዛኛውን ኢምፖርትድ ነው። ኢምፖርትድ አይተሞች ደግሞ ሁሉም አይገኙም እዚህ። አንዳንድ ስፔሲፊካሊ ኦርደር የምናደርጋቸው አይተሞች አሉ። ደግሞ ቦርዶች ለምሳሌ ቦርድ ስናሰራ ፒሲቢ ቦርዶቹን ውጪ እዚሁ ዲዛይን አድርገን ቻይና አሰርተን ነው የምናስገባው። እና ስናስገባ ያለው ቻሌንጅ አለ ከስተምስ ላይ እና እቃው አቬላቢሊቲው ፕላስ ሰው ለቴክኖሎጂው እንትን ቀረቤታ ወይም ይህን ቶሎ ለመቀበል ትንሽ አንዳንዴ ቻሌንጅ አለ። በተቋሙ ለበርካታ ዓመታት ጥናትና ሙከራ ሲደረግበት የነበረው የሪሞት ሞኒተሪንግ ስርዓት በቅርቡ ወደ ገበያ የሚወጣ መሆኑ ነው የተገለጸው። አንዳንዱ ሲስተም ከስድስት ዓመት በላይም ቴስት የተደረጉበት ኬዝ ነው ያለው። እንደሱ ያደረግ ነው አንደኛ ለሴፍቲ ነው። ምንም አይነት ሲስተም ለሰው ሰጥተን ተበላሽቶ እንዲመለስ ነው የማንፈልግ። ሙሉ ለሙሉ ቴስት ለማድረግ ነው ይህን ሰዓትን የፈጀ ነው። ሁሉንም ሲስተም ቴስት አድርገን አሁን ወደ ገበያ ወደ ማርኬት ላይ ለመውጣት ዝግጁነት ላይ ነን። ተቋሙ በሳይበር ደህንነት፣ በኢነርጂ፣ በአርቲፊሻል ኢንተለጀንስ እና ሌሎች መሰል ቴክኖሎጂዎች ላይ እየሰራ ይገኛል። እንቀጥላለን ክቡራን ተመልካቾቻችን። አሁን የሀገር ውስጥና የዓለም አቀፍ የተመራረጡ የቢዝነስ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ባልደረባችን ህብር ሙሉጌታ መረጃዎችን ይዛ እዚህ ስቱዲዮ ተገኝታለች። እንደምናደርሽ አለናለን። አመሰግናለሁኝ። እንግዲህ ወደ ቀዳሚ ዜናዎችን ከማለፋችሁ በፊት ተመልካቾቻችን ለመከታተል ይረዳቸው ዘንድ ዋና ዋናዎቹን እናስታውሳቸውና ስፖንሰራችን መልከታለን የምንመለስ ይሆናል። የተባበሩት አረብ ኤምሬቶች የቴሌኮሙኒኬሽን ኩባንያ ኢቲሳላት በኢትዮጵያ በቴሌኮም ዘርፍ ለመሰማራት ፍላጎት እንዳለው አስታውቋል። እዚህ ላይ ሰፋ ያለ መረጃ አለን። በድሬዳዋ አስተዳደር ደግሞ እንዲሁ የስራ እድል ፈጠራን በተቀናጀና በተባበረ መንገድ ለማስኬድ የሚያስችል ምክር ቤት መመስረቱም እንዲሁ ተገልጿል። እዚህ ላይ ሌላ ተጨማሪ መረጃ አለን። በቤንሻንጉል ጉሙዝ ክልል ደግሞ 712 የሚሆኑ ባለሀብቶች በተለያዩ የኢንቨስትመንት መስኮች ለመሰማራት ፍቃድ ማግኘታቸውን ወይም ደግሞ ቦታ ወስደው ወደ ስራ ለመግባት እየሄዱ እንደሆነ መረጃ አለን። እሱንም ወደ እናንተ የምናደርስ ይሆናል። ከውጭ ደግሞ የዓለም የቡና ዋጋ በከፍተኛ ሁኔታ ስለመጨመሩ ተነግሯል። ሌላው ደግሞ ደቡብ ኮሪያ እንዲሁ የመኪና መለዋወጫ ኢንዱስትሪዋን ለማሳደግ ደግሞ ወደ 10.9 ቢሊዮን ዶላር መመደቧን አስታውቃለች። እነዚህን በቆይታችን ወደ እናንተ የምናደርሳቸው መረጃዎቻችን ናቸው ተመልካቾቻችን። በቅድሚያ ግን የቢዝነስ ዘገባ ስፖንሰራችንን ኦሮሚያ ባንክን መልእክት ተከታትለን እንመለስ። እውነተኛ የስኬት መሰረቶች የትናንት ጉ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝ ወስነን ስንነሳ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን አለን ወዳጅ ቅርብ አጋዥ ለዓላማችን የምናምነው በደከምነው ልክ ሲሆን ሲሳካልን የሚደሰት ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው ኦሮሚያ ባንክ የህዝብ ባንክ።
የቢዝነስ ዘገባ ስፖንሰራችንን ኦሮሚያ ባንክን እናመሰግናለን። ወደ ቀዳሚው መረጃችን ነው የምናልፈው። እንግዲህ የኢትዮጵያ መንግስት የቴሌኮም ዘርፉን ፕራይቬታይዜሽን ካደረገ በኋላ ሳፋሪኮም በሀገራችን ገብቶ እየሰራ እንደሆነ ይታወቃልና፣ ሌላኛው ደግሞ እንግዲህ የተባበሩት አረብ ኤሚሬቶች የቴሌኮሙኒኬሽን ኩባንያ ኢቲሳላት በኢትዮጵያ በቴሌኮም ዘርፍ የመሰማራት ፍላጎት እንዳለው አስታውቋል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ከኢቲሳላት ዋና ስራ አስፈጻሚ ሀተም ዳዊዳ ጋር በይነመረብ መወያየታቸው ተገልጿል። ዋና ስራ አስፈጻሚው ኩባንያው በኢትዮጵያ በቴሌኮም ዘርፍ የመሰማራት እንዲሁም በዘርፉ ያሉ የኢንቨስትመንት እድሎችን ለመመልከት ከኢትዮጵያ መንግስት ጋር እና እንዲሁም ከዘርፉ ተዋናዮች ጋር በጋራ ለመስራት የውይይት ማድረግ እንደሚፈልግ ማስታውቋል። ሁለት ወገኖችም ደግሞ በቀጣዩ ሳምንታት እንዲሁ በኢትዮጵያ ተገናኝተው ውይይታቸውን ለመቀጠል መስማማታቸውን ከገንዘብ ሚኒስቴር የተገኘ መረጃ ነው የሚያመለክተው። የተባበሩት አረብ ኤሚሬቶች የቴሌኮሙኒኬሽን ኩባንያ ኢቲሳላት የተቋቋመው እንደ አውሮፓውያን አቆጣጠር በ1976 ነው። ኩባንያውም ደግሞ በአፍሪካ፣ እስያና መካከለኛው ምስራቅ እንዲሁ በሚገኙ 16 ሀገራት አገልግሎት የሚሰጥ ሲሆን 12 ሚሊዮን የሚጠጉ ደግሞ ደንበኞችም እንዳሉት መረጃዎች ያመለክታሉ። በኢትዮጵያ ደግሞ እንዲሁ ለሶስተኛው የቴሌኮም አገልግሎት ሰጪ ተቋም ፍቃድ ለመስጠት በሰኔ 2015 ጨረታ እንደሚወጣ የኢትዮጵያ ኮሙኒኬሽን ባለስልጣን ከቀናት በፊት ማስታወቁም እንዲሁ የሚታወስ ነው። ወደ ቀጣዩ የሀገር ውስጥ መረጃችን የምናልፈው በድሬዳዋ አስተዳደር የስራ እድል ፈጠራን በተናበበና በተቀናጀ መንገድ የሚመራ ምክር ቤት መመስረቱ ተነግሯል። በተለይ ምክር ቤቱ በድሬዳዋ የሚታየውን የስራ አጥ ቁጥርን እንዲሁ ለመቀነስ የተጀመሩ ተግባራትን በተቀናጀ ሁኔታና በተናበበ መንገድ መምራት የሚያስችል ነው ሲሉም ነው የተናገሩት። የተቋቋመውን እንዲሁ የስራና ክህሎት ምክር ቤት የድሬዳዋ አስተዳደር ከንቲባ ከድር ጆሃር የሚመሩት ሲሆን በአስተዳደሩም ደግሞ የሚገኙ የገጠርና የከተማ ተቋማትና የድሬዳዋ ዩኒቨርሲቲ በአባልነት ተካተውበታል ተብሏል። በዚሁ ጊዜ ከንቲባ ከድር ጆሃር እንዳሉትም የምክር ቤቱ መመስረት በአስተዳደሩ የስራ እድል ፈጠራ ስራን በተቀናጀና በተጠያቂነት መንፈስም እንዲሁ ለመምራት ትልቅ እድል የሚሰጥ ስለመሆኑም ነው የተናገሩት። ምክር ቤቱ ቀደም ሲል መንገድ በተበጣጠሰ ወይም ደግሞ ህጋዊ መስመሩን ባልተከተለ መንገድ ሲሰራበት እንደነበረ ተግባሩን ገልጸው፣ አሁን ግን በተናበበ መንገድ ሁሉም ዘርፎች በትኩረት እንዲፈጽሙት ያስችላል ይሄ መመስረቱን ብለዋል። የስራ አጥነት ችግርን እንዲሁም መፍታትም የአስተዳደሩ ግንባር ቀደም ጉዳይ መሆኑን አስታውሰውም፣ እያንዳንዱ ሴክተር ደግሞ መስሪያ ቤትም እንዲሁ ለጉዳዩ ልዩ ትኩረት ሊሰጥ እንደሚገባም ነው ያስገነዘቡት። በቤንሻንጉል ጉሙዝ ክልል ደግሞ እንዲሁ ባለፉት 9 ወራት 712 ባለሀብቶች በተለያዩ ኢንቨስትመንት መስኮች ለመሰማራት ፈቃድ መውሰዳቸውን የክልሉ መሬት አስተዳደር ኢንቨስትመንት ቢሮ አስታውቋል። የቢሮ ኃላፊ አቶ አመንቴ ገሽ ለኢትዮጵያ ዜና አገልግሎት እንደገለጹት የክልሉ ሰላምና ጸጥታ ሁኔታ እየተሻለ መምጣቱ፣ ወደ ክልሉ የሚገቡ እንዲሁ ባለሀብቶች ቁጥርም እየጨመረ ስለመምጣቱ ነው የተናገሩት። በክልሉም ደግሞ የተገኘውን ሰላም በመጠቀምም የኢንቨስትመንት አማራጮችን በስፋት ለማስተዋወቅ በተደረገው ጥረት ነው እንቅስቃሴውን ማሻሻል ስለታየበት በርካቶች እየመጡ ነው ኢንቨስት ለማድረግ የሚለውን ሀሳብ አንስተዋል። በዚህም ደግሞ ባለፉት 9 ወራት እንግዲህ 712 ባለሀብቶች በከተማና በገጠር ኢንቨስትመንት ለመሰማራት ፍቃድ መውሰዳቸውን ኃላፊው ተናግረዋል። በበጀት ዓመቱም ደግሞ ባለሀብቶቹ ከተሰማሩባቸው መካከል ሰሊጥን ጨምሮ በተለያዩ ሰብሎች ምርት መሆኑን ጠቅሰው በእንስሳት እርባታ ለመሰማራትም እንዲሁ ፍቃድ የወሰዱ እንዳሉም ገልጸዋል። በማዕድን ልማት ዘርፍ ደግሞ ወርቅ፣ ከሰል ድንጋይ፣ እብነበረድ ለማምረት ፍቃድ የወሰዱ እንዳሉም አመልክተው፣ በማህበራዊ ዘርፍም ደግሞ በትምህርትና በጤና ዘርፎች የተሰማሩ ባለሀብቶችም እንደሚገኙበት እንዲሁ አስረድተዋል። በእርሻ ልማት ደግሞ የተሰማሩ ባለሀብቶች እንዲሁ ደግሞ ከ13000 ሄክታር በላይ መሬትን መረከባቸውንም ገልጸዋል። ባለሀብቶቹ ደግሞ ከ21.5 ቢሊዮን ዶላር በላይ ካፒታል ያስመዘገቡ ሲሆን በሙሉ አቅማቸውም ደግሞ ማምረት ሲጀምሩ ከ60000 ለሚበልጡ ሰዎች ቋሚና ግዛዊ የስራ እድል መፍጠር እንደሚችሉም ነው የተናገረው።
ከውጪ የዜና ምንጮች ደግሞ ዳንገኛቸው መረጃዎቻችን የምናልፈው የዓለም የቡና ዋጋ በ12 አመታት ውስጥ ከፍተኛ የተባለ ጭማሪ ማሳየቱ ነው የተነገረው። ብሉምበርግ እንደዘገበው የጅምላ ጥቅድ አላት ተብሏል። ይህም እስካሁን በአንድ አመት ውስጥ ካገኘችው ከፍተኛ ይሆናልም ተብሎ ነው የተቀመጠው። በዚህ አመትም ደግሞ ከጥር እስከ ሚያዝያ ባሉት ወራትም ደቡብ ኮሪያ ከመኪና ወጪ ንግድ 30.9 ቢሊዮን ዶላር ገቢ እንዲያገኝታለች ተብሏል። ባለፈው መጋቢት ወር ብቻ ደግሞ በደቡብ ኮሪያ እንዲሁ 400,000 መኪኖች የተመረቱ ሲሆን ይህም በስድስት አመት ውስጥ በአንድ ወር የተመረተ ከፍተኛ የመኪና ቁጥር ነው ተብሎም ተቀምጧል። ዘገባው የአሪራንግ ኒውስ ነው። ተመልካቾቻችን ለጤና ስጥልኝ ኢትዮጵያ ዝናቸው ቢዝነስ ዘገባዎቻችን በዚህ አብቅተዋል። መልካም ቀን ይሁንላችሁ። አመሰግናለሁ። እናመሰግናለን።